final Britain's Got Talent back in 2008, and it was called Nemesis. So I was always known to people as Isha Nemesis when I was choreographing or teaching classes or judging. So that's always been like the name. While I've been involved in entertainment, that's how everybody's known me. Yeah. So it's always stuck. First, I used to wake up kind of halfway down. Yeah. Then it got to a point where I would make it to the road, but this thing would keep chasing me. Yeah. And through other encounters I was having, I realized actually if I can find a way to kill myself in the dream, it will wake me up. And then I can wake up. And then it escape a vision of me, my partner, my son, who was, I think, 2 years old at the time, walking through the park in London. I was living in Milton Keynes at this time. And I remember seeing this park. It was beautiful. And, you just know that you're in a very, very affluent area. It was like, you have to take your shoes off. This park is that clean. It was incredible. And I just knew only rich people lived anywhere near this place. And then I remember walking home with her, and then we had like a bungalow at the time, and it was like attached to a mansion behind it. So it was almost like it was showing me, this is what you're gonna get. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ረቡዕ የካቲት 13 2016 እንደተለመደው ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። በእኔና በባለቤቴ ስም ሁላችሁንም እንደያላችሁበት ሰዓት አቆጣጠር ሰላምታችን ይድረሳችሁ። እንዴት ናችሁ ቤተሰቦቼ፣ ወገኖቼ? ሰላም ናችሁ ወይ? እንግዲህ ከሳምንት በኋላ ደግሞ ያው እንደተለመደው መጥተናል። ለፕሮግራሙ አዲስ የሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ የደውሉን ምልክትም ተጫኑ። ዛሬ ከተለመደው ውጪ በሁሉም ፕላትፎርም አይደለም መሄድ ነው። ምክንያቱም አንዳንዶቻችሁ በጻፋችሁልኝ ምክር መሰረት እሱን ተቀብዬ፣ ምክንያቱም የዩቲዩብ ቁጥሩ ሰብስክራይበሩ የማይጨምርበት ምክንያት፣ በተለይ ደግሞ በላይቭም ከዚህ በላይ ሰው እንዳይሚሆንበት ምክንያት በሁሉም ፕላትፎርም ብትንትን ብሎ ስካተርድ ሆኖ ስለሚመለከት ነው ሰውና አለልኝ እባክህ እስኪ ዩቲዩቡን እናሳድገውና ከዛ በኋላ እኮ እኛም ከፕሮግራሙ በኋላ ወደ ሌላው እናስተላልፈዋለን። ይህን የመሰለ ፕሮግራም እንግዲህ በእናንተ አንደበት የተባለውን ነው። ይህን ያክል ብቻ ሰብስክራይበር መኖሩ እና ተመልካቹም ይህን ያክል ብቻ መሆኑ ትንሽ አሳዝኖናልና ይህንን ብንሞክረው ባላችሁ መሰረት ዛሬ እንግዲህ የሚተላለፈው ፕሮግራም የላይቭ ስርጭቱ ማለት ነው በዩቲዩብ በሁለቱ ቻናሎች ብቻ ነው ማለት ነው። በቴሌግራም ላይቭ እየሄደ አይደለም፣ በፌስቡክ ቻናሎቻችንም ላይቭ እየሄደ አይደለም፣ በትዊተርም እንደዛው በዩቲዩብ ብቻ ነው ማለት ነው እየተላለፈ ያለው። እስኪ ደግሞ ይህንን ደግሞ ለተወሰነ ጊዜ እንሞክረውና የሚደረገውን ደግሞ እናደርጋለን። ከዛ በተጨማሪ አንዳንዶቻችሁ ደግሞ ጽፋችሁልን ነበር። አይ ቲንክ የዩቲዩብ አልጎሪዝሙ ፑሽ እያደረገው አይደለም። አዎ እሱማ ፑሽ አያደርገውም። ምክንያቱም እኛ ሃንድል የምናደርጋቸው ሳብጀክቶች ሬዝ የምናደርጋቸው ያው ሁሌ እንደምታዩት ዘመኑን በመዋጀት የጨለማ ማህበረሰብ እንዲወራባቸው ሰዎች እንዲገነዘቡ የማይፈልጋቸው ነገሮች ላይ ስለሆነ የሆነ ኖጎ የተባሉ ቃላቶች አሉ ነው፣ እነሱን ፑሽ አያደርግም። ይሄ ሲስተሙ ነው። ስለዚህ የፈለገ ብዙ ላይክም ብትሰጡ
ኤአዩ አርቲፊሻል ኢንቴሊጀንሱ ይይዘዋል ማለት ነው እና እንደተፈለገው አይሄድም። ያ ነው እንግዲህ። ይሄ ደግሞ በእኛ ብቻ ሳይሆን በሁሉም ነው። እንደውም የአንዳንዶቹንም አልፈው ሄደው ይዘጉ የለ እንዴ። ስለዚህ ባለው እንግዲህ እያዘገምን እንቆያለን ማለት ነው። እግዚአብሔር ይመስገን ከበፊቱ ተሻሽሏል። የእናንተም እርዳታ ድካማችሁንም ይታወቀናል። በየቦታው እናየዋለን። እየለጠፋችሁ ሼር እያደረጋችሁና እንደዚህ አይነት እገዛችሁ አይለየን፣ ከጎናችን ሁኑ። እንግዲህ ዛሬ በጣም ግሩም የምንላቸውን ፕሮግራሞች ይዘንላችሁ መጥተናል። ልጆቻችሁን በተለይ በሁለተኛው ፕሮግራም ላይ በዋናው መርሃ ግብራችን ላይ ማለት ነው ከጎናችሁ አድርጋችሁ ሰብሰብ ብላችሁ ብትመለከቱ ትጠቀሙበታላችሁ። ብዙ ወጥቼ ወረጄ ነውና እንግዳ ጋብዤ ኢንተርቪው ሳደርገው ቆይቼ ትናንትና ይህን እንግዳ ነው እንግዲህ ያገኘሁትን የማቀርብላችሁ ማለት ነው። እሱ በላይቭ አይደለም ሪኮርድድ ነው። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ሰላም እያላችሁ ነው። ሰላም እያልን ነው። እኛም ባለቤቴም ከጎኔ ትገኛለች። ጥያቄ ካላችሁ በአይዲያ ሩም ላይ አስቀምጡልን። በፕሮግራሙ ሂደት እንግዲህ ለመመለስና ለማስተናገድ ሞክራለን። ካልሆነ ደግሞ ከፕሮግራሙ በኋላ ብታስቀምጡልን ያው ሁሌ እንደማደርገው በተቻለኝ አቅም ጊዜ እንዳገኘው ለመመለስ ሞክራለሁ ማለት ነው። ኦኬ። ስለዚህ ብዙ ሳላቆያችሁ ብዙ ነገሮች ከቨር ማድረግ ስላለብን ወደ ዛሬ የምንዳሰሳቸውን ፕሮግራሞች ላስተዋውቃችሁ። እንደተለመደው ሌተስት አፕዴት ይኖረናል። ከሌተስት አፕዴት የተወሰኑ ስላይዶች እና ቪዲዮዎችን በሌተስት አፕዴታችን ሌተስት አፕዴትስ እንግዲህ ያው ዓለም እንዴት ሰነበተች ነው። ስለዚህ እሱን ካለፈው ፕሮግራማችን ከነሳናቸው በተጨማሪ ሌላ በዓለማችን የተከሰቱ ነገሮች ካሉ እና ማወቅ አለብን የምንላቸው ነገሮች ላይ ቆይታ እናደርጋለን። ከዛ የመጀመሪያው መርሃ ግብራችን ዘ ሪተርን ኦፍ ዘ አኑናኪ በሚል ይሆናል። በዓለማችን ወገኖች በጣም የሚደንቅ ነገር እኔ እንጃ ምን ያህል እንዳስተዋላችሁ ሰሞኑን ካለፈው ፕሮግራም ወደዚህ በፊት ኢትዮጵያ ያነሳቸው ግን የጠፉ የመሰሉ ጉዳዮች አሁን እንደገና ሰርፌስ አድርገው መጥተው አሁን ሲዘገቡ ነበር በትላልቅ ዜናዎችና በጣም የሚገርም ነው እና በመጀመሪያው መርሃ ግብራችን እሱን እናያለን ማለት ነው። ዘ ሪተርን ኦፍ ዘ አኑናኪ። አኑናኪ ማለት እንግዲህ የወደቁት ውስጥ ነው። የወደቁ መላእክት ወይም እነሱ ከሌላ ዓለም በሌላ ዓለም የሚኖሩ ይሏቸዋል። ፍጥረቶች ይሏቸዋል፣ ኤሊያኖች ይሏቸዋል፣ ዩኤፍኦች ይሏቸዋል፣ ጎደስስ ይሏቸዋል። እኛ ግን በዛ መንገድ አናያቸውም። ለማንኛውም እሱን በዛ ላይ ቆይታ እናደርጋለን። በጣም ደስ የሚል መረጃ ነው የምታገኙበት፣ የሚያነቃ መረጃ ማለት ነው። ስለዚህ እሱን እንዳስሳለን። ያሬድ እውነት ነው። ላይክ እና ሼር አድርጉ። ስትገቡ ላይክ እና ሼር ብታደርጉ አይ ፕሮሚስ ዩ አሁን ላይ ዳውን ጥሩ ነገር ታገኙበታላችሁና ለብዙ ሰው ይዳረሳል። ለብዙ ሰው እንዲሄድ አድርጉልን። ሁለተኛው እና ዋናው መርሃ ግብራችን በበራሪ ወረቀቱ እንዳያችሁት ዲያቢሎስ ሀብት እንድሰጥህ በዚህ በመስመሩ ላይ ፈርም አለኝ ይላሉ ወንድማችን። እንግዲህ ይህ ወንድማችንን እንደምታዩት የብሪትን ጎት ታለንት ተሳታፊ ነበረ። የሚለንን ደግሞ እንሰማለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ስለዚህ ብዙ ሳላቆያችሁ ሰላም እያላችሁ ነው። ሁላችሁም ሰላም ብለናል። እኔም ባለቤቴም ከጎን ያለች ሰላም እያለች ነው። ስለዚህ ወደ መጀመሪያው ሌተስት አፕዴት ስላይዳችን እንወስዳችሁ። ይህንን እንኳን እናንተም አይታችሁታል፣ ስታዩት ነው ሰሞኑን አምሹር በብዙ ቦታ ላይ ዓለምን ጉድ ያሰኘ እዚህም ተደርሷል እንዴ የሚል ያሰኘን ነገር ነው። ይሄ በአሜሪካ ኦሃዮ ፓስተሮቹ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕያው ቃል የያዘውን መጽሐፍ እንግዲህ ሱፐር ቦል ሰንዴይ ሰርቪስ ለማድረግ ለምን ቸርች ሹቢ ፈን ቸርች አምልኮት የደስታ ነው መሆን ያለበት፣ የፈንጠዝያ ነው መሆን አለበት ብለው
ዘና ብለን ነው የሚባለው በዘመኑ ቋንቋ ዘና ብለን ነው መጽሐፍ ቅዱስና ቸርችን መማር ያለብንና ለምን በካልቾ መጽሐፍ ቅዱስን አንጠልዘውም ብለው እንግዲህ እንደምታውቁት ሱፐር ቦል ሁሉ ጊዜ የሚገርሙ ሴታኒክ የሆኑ ሴጣናዊ የሆኑ ነገሮችን ነው የሚያሳዩት በክሎዚንግ ወይም ኦፕኒንግ ሰርሞኒያቸው ላይ ሲከፈት ወይም ሲዘጋ ሁሌ እና ይገርማል። አሁንም እንግዲህ ይሄ 34,000 ሰው ኦልሞስት በተገኘበት አቴንድ ባደረገ ሱፐር እንትን ቸርች ውስጥ እንግዲህ ይሄ ምንድነው ኤቫንጀሊካል ሜጋ ቸርች ነው የሚባሉት። ኤቫንጀሊካል የሚለው አይ ቲንክ ወንጌላዊ የሚባለውን የፕሮቴስታንት ቸርችን ማች ያደርጋል። ኤቫንጀሊካል ነው እንግዲህ ሜጋ ቸርች ነው። በጣም 34,000 ህዝብ እንግዲህ ጭጭ አሁን ነው እጁን ነው አፉ ላይ ያደረገው ነው የሚለው እንግዲህ ጋዜጣው እና መጽሐፍ ቅዱስን በስቴጅ ላይ አውጥተው በመጽሐፍ ቅዱስ ኳስ ተጫውተዋል ማለት ነው። በጣም ነው የሚገርመው። ያው እንደምታዩት an evangelical mega church in Ohio kicked off Super Bowl weekend literally with a sermon that had all of social media buzzing. በጣም ነው የሚገርመው። እንግዲህ በጣም ከባድ ነገር ነው። እንደውም ሰርቪሱ ገና ሲጀመር ማለት ነው መጽሐፍ ቅዱስን በእግር በመጠለዝ ነው። Pastor with Crossroads Church in Cincinnati, multi-site interdenominational church that boasts a weekly congregation of roughly 34,000 painted a copy of the Bible as part of the Super Bowl preaching series. The sermon was delivered በ11 ፌብሩዋሪ የተደረገ ነው። እንግዲህ በእንደዚህ አይነት መልክ አክብረውታል ማለት ነው። በጣም ይገርማል። እንግዲህ የት እንደደረሰን ማየት ነው። በጣም ያሳዝናል። የሰው ልጅ የደረሰበት ደረጃ በጣም ያሳዝናል። አሁን አንዳንድ ሰዎች አሁን በእኛውም ሀገር እንግዲህ ይቀበሉና አዎ ቸርች ፈን ነው መሆን ያለበትና ታዲያ ምን ቃሉን እኮ አይደለም መጽሐፍ ቅዱስን ነው ለማዝናናት ነው ምናምን የሚሉም ሊፈጠሩ ይችላሉ። ከዛም በላይ እኛ ሀገር እያደረጉ ስለሆነ ምንም የሚደንቅ ነገር የለም። ለማንኛውም እየዘገነንን ቢሆን ማየት ስላለብን ላሳያችሁና እንቀጥላለን ማለት ነው። ኦኬ Call it in the air. Tails is what I'll be kicking. Yeah, let's just go with tails. Would you like to kick or receive the Bible? I will receive. Tom wins the toss, chooses to receive the Bible. Patterson back with the kick. Oh my goodness! Whoa. Is that a touchback? Can you even get a touchback? First time in 18 years there's a touchback. በጣም ነው የሚገርመው። በጣም የሰው ልጅ ከሞትኩ በኋላ ስሞት የት ነው የሚሄደው? ምንድን ነው የሚያጋጥመኝ? እችኛዋ እንግዲህ የምንኖርባት ዓለም በጣም ጥቂት ነችና ከሞትኩ በኋላ ነፍሴ ወደ ዘላለማዊ በምትሄድበት ጊዜ ማረፊያዋ የት ነው ብሎ ሊያሳስበው በሚገባ ሰዓት በጣም ትላል እና ይሄኛው ነገር የሆነው ደግሞ ሪሰርች እያደረግኩ በኋላ የምንጋብዘውን እንግዳ ማሳያችሁን እንግዳ ኢንተርቪው ያደረግኩትን ማለት ነው በመነበረበት ሰዓት ላይ ዋው አልኩኝ። በጣም የሰው ልጅ መውደቂያውን ማወቅ መቻል አለበትና እንደዚህ ስናይ በጣም ያሳዝናል። እግዚአብሔር ይቅር ይበላቸው። ለማንኛውም በመቀጠል በሌተስት አፕዴታችን የምናየው አሁን ሰሞኑን የተከሰተ ነገር ምንድነው? ፓላንቲር ቴክኖሎጂስን በተመለከተ ነው። ፓላንቲር ቴክኖሎጂ እንግዲህ ይሄ ፒተር ቴል የሚባል ሰውዬ ነው የመሰረተው። የአሜሪካ የሲአይኤ ድርጅት ነው ባጭሩ። ምንድነው ብዙ ዲቪዥኖች አሉት። በጣም ሲክሬቲቭ የሆነ ሚስጥራዊ የሆነ ድርጅት ነው። ባጭሩ የዓለምን ህዝብ በሁሉም አቅጣጫ ማለት ነው ለመቆጣጠር ይሄ ኤአይውን የበላይ ሆኖ የሚቆጣጠር ስታብሊሽመንት ብለው ሲአይኤዎች የሰሩት ነው። ባንኪንጉንም ቢሆን ይቆጣጠራሉ። ይህንን የሶፍትዌር ፕሮግራም የሚሰራ ካምፓኒ ነው፣ ፕላትፎርም ነው የሚሰራ ነው። ይሄ እንግዲህ ፓላንቲር የሚባለው ኦሪጂናሊ የሲአይኤዎች የአሜሪካ የስለላ ድርጅት ነው ማለት ነው። ስለዚህ ይህንኛውን ፕሮዳክቶች በዓለም ላይ ለመንግስት እየተሸጡ ነው ያሉት በብዙ ብር። አሁን በአሜሪካ ሲአይኤ ከሰራ በኋላ በፊት የሚጠቀሙበት የነበረው
የቴሮሪስቶችን የት ገቡ የት ወጡ ምናምን የሚለውን እንቆጣጠራለን ለመቆጣጠር የሚያስችለን የሶፍትዌር የኮምፒውተር ሶፍትዌር ፕላትፎርም ነው ብለው ነበር። አሁን ግን ዘልቆ ወደ አሁን እንግዲህ ሰሞኑን በተነገረው ዜና መሰረት ሁላችንንም የሚያሳስበን ደረጃ መጥቷል። ለነገሩ አዲስ ነገር አይደለም። በኢትዮጵያ ስንነጋገረው የነበረው ነገር አሁን ጠንከር ባለ መልኩ ቅርጽ ይዞ ወደፊት መምጣቱን ነው የምናየውና ግን ፕላንቴር ምንድን ነው ስሙን የወሰደው? ፕላንቴር እንደምታዩት ስሙን የወሰደው ዘ ሎርድ ኦፍ ዘ ሪንግስ። እንግዲህ ፊልሙን ታውቁታላችሁ። የሎርድ ኦፍ ዘ ሪንግስ እነኚህ ኦልሞስት ሰይጣንን የሚቀሰቅሱ ሰዎች እንዴት ከመናፍስቱ ዓለም ጋራ ያላቸውን ግንኙነት የሚያሳይ ፊልም ነው። ልጆች እንዲያዩት ተደርጎ የተለያየ ፓርት አለው። ፓርት 1 ፓርት 2 ዘ ሎርድ ኦፍ ዘ ሪንግ እንደዚህ ዘ ሎርድ ኦፍ ዘ ሪንግ እንደዚህ የተባለ እና እዛ ፊልም ላይ ታዲያ ከዚህ በፊት በኢትዮጵያም ተናግረናል። ዘ ማጂካል ፕላንቴር የሚባል ነገር አለ እዚህ ሎርድ ኦፍ ዘ ሪንግስ ላይ እና ምንድነው ሲይንግ ስቶንስ ነው። ሲይንግ ስቶንስ ነው ማለት እንደ ክብ የሆነ በመስታወት ቅርጽ እንደ መስታወት የመሰለ ድንጋይ ነው እና እዛ ላይ አፍጠው ይመለከቱና ከመናፍስቶቹ ጋር ይነጋገራሉ። ማለት ከማይታዩት መናፍስት ጋር ይነጋገራሉ። እሱም ብቻ ሳይሆን ደግሞ አክሮስ ፕላትፎርም ማለት ከአንድ ሀገር ሆነው እስከ ኢትዮጵያ ለምሳሌ ከዚህ ሀገር ሆኜ ኢትዮጵያ ያለውን ለማየት በመናፍስቶቹ እርዳታ ማለት ነው በክሪስታል ቦል ውስጥ ያዩታል እና ያ በሎርድ ኦፍ ዘ ሪንግስ ላይ ፕላንቴር የሚሰኝ ተብሎ ተሰይሟል እና በዛ ነው ይሄኛው ስሙ። ተመልከቱ እንግዲህ ሎርድ ኦፍ ዘ ሪንግስ ላይ እንደዚህ ነው። ይሄንን ነው ዕቃው የሚመስለው። ዕቃው የተቀመጠበት ከታች እንደ ቪ ነገር አለው እንደምትመለከቱት። ከላይ ክሪስታል ቦል ነው። በዛ ውስጥ እንግዲህ ኦልሞስት የሩቁን አቅርቦ የሚያሳይ ዓለምን የሚቆጣጠሩበት ነገር አስመስለው ነው እንግዲህ የሚያዩበት ነገር በዛ ውስጥ። ይሄ ታዲያ ምን ይባላል ስንል ከዚህ በፊት በኢትዮጵያ ቆይቷል። እንግዲህ መንገድ ላይ የኢትዮጵያዊ ምስክርነት እያልኩ ፕሮግራሞች በመሰራበት ጊዜ ታስታውሳላችሁ ስለነ ጆን ዲ እና አልስተር ክሮውሊ በማወራበት ጊዜ ተናግሬያለሁ። ላይክ እነኚህ ሰዎች እንግዲህ ጆን ዲ የንግሥት ኤልሳቤጥ ቀዳማዊ ጠንቋይ አስትሮሎጀር ነው። ይሄ ኤድዋርድ ኬሊ ከሚባለው ፈረንሳዊ ሰውዬ ጋራ መናፍስትን በመቀስቀስ ስራ ላይ የተሰማሩ ነው። ምንም እንኳን ለንግሥት ኤልሳቤጥ ቀዳማዊ የሚሰራ ሰው ቢሆንም ጆን ዲ እና መናፍስቶቹ እየተገለጹ በዚህ አይነት መልክ በመስታወት ውስጥ በመታያቸው ጊዜ ምክር ይመክሯቸው ነበረ። ይህን ብን ራሱ ዘ ብሪቲሽ ኤምፓየር የተባለውን ቃል ራሱ ኮይን ያደረጉላቸው እየሰጧቸው መናፍስቶቹ እንደሆነ ሁሉ ተናግሬያለሁ። ታዲያ በኋላ ይሄ ነገር ሄዶ አይታቸዋል። ወደ አረብ ሀገር በሄደበት ጊዜ አይ ቲንክ ሳውዲ አረቢያ በሄደበት ጊዜ ዶናልድ ትራምፕ ይህንን ነገር ደግሞ ይዘው እጃቸውን አድርገው አሁን የሚቀጥለው የሚመጣው ደግሞ ነገር ይሄ ነው ብለው ከስንት ዓመት በፊት ዶናልድ ትራምፕ ስልጣን ላይ በነበረበት ጊዜ እጃቸውን አድርገው አምሹር አሳይቻለሁ ከዚህ በፊት ዛሬ ስላይድ ስላይድ እና አድርገው ክሪስታል ቦል ላይ እጃቸውን አድርገው በነበረበት ጊዜ እንደነበረ አሳይተናል። ከዛ በኋላ ደግሞ ምንድነው የምናምን ኦርብ ብለው አይናችሁን እስካን አስደርጉ ብለው የዓለምን ሕዝብ በሙሉ ወደዛ ሲማግዱት የዓለም ሕዝብ ተሰልፎ አይኑን አይሪሹን እስካን ለማስደረግ ሰርክል የሆነ ኦርብ ላይ ሲያፈጥ ይሄ ነገር ቀስ ብሎ ወደ ዓለም ይሄዳል፣ ወደ ኢትዮጵያም ይመጣል። ሕዝብ አዳሜ በሙሉ እንግዲህ እንዳታፈጥ አደራን ብዬ መናገሬን ትዝ ይላችኋል። እነዚህ ሰዎች አይረሱም፣ ስራቸውን አይዘነጉም። እኛ እንረሳ ይሆናል፣ እነሱ ግን አይረሱም። እና ፕላንቴር ነው አሁን ሌላ ስም ሰጡት። ያው ፕላንቴር ነው መጥቷል። እንግዲህ በጣም ነው የሚገርመው። እና ታዲያ ምንድን ነው የሚያደርገው ሲባል አሁን በሁለት ነገር ነው ነገሮችን ማየት ያለብን። ይሄ እንግዲህ የአሜሪካን ካምፕኒ ስፔሻላይዝ ያደረገ በሶፍትዌር ፕላትፎርሞችን በመስራት ስንል ዝም ብሎ ሳይሆን የዓለምን ሕዝብ ዳታ ጥርቅም አድርጎ አጠራቅሞ የያዘ ዳታ እንግዲህ አሁን ጎልድ ነው። በቃ ከወርቅ በላይ ነው ዳታ ማለት ስላለልኝ ያላቸው መረጃ ሁሉ ነገር
ምክንያቱም አሁን እንግዲህ ጉግል እንጠቀማለን፣ ፌስቡክ እንጠቀማለን፣ ሶሻል ሚዲያውን እንጠቀማለን። ይሄ በሙሉ በየቀኑ በምንጠቀምበት ጊዜ ቲክቶክ ስንጠቀም፣ ኢንስታግራም ስንጠቀም በሙሉ እኛ መጠቀማችንን ነው የምናየው፣ መጻጻፋችንን፣ መለጠፋችንን ምናምን ነው የምናየው። ግን ከጀርባ ያለው ሶፍትዌር ደግሞ የእኛን ኢንፎርሜሽን በሙሉ እንደ ስፖንጅ መጦ ወስዶ ለነ ሲአይኤ ያስቀምጣል ማለት ነው። ለምን ቢባል ነገ ለእኛ ያላቸው ስለ እያንዳንዳችን ማለት ነው ያላቸው መረጃ እኛን በቁጥጥራቸው ስር የሚያደርጉበት ስለ ግለሰቦች፣ ስለ መንግስታት፣ ስለ ድርጅቶች፣ ስለ ማንኛውም ነገር ስለሚያስችላቸው ነው። አሁን ታዲያ ይህንን ሲያደርጉ ቆዩና አሁን የት ጋር ደረሱ? እዚህ ጋር ደረሱ። አሁን ሲክሬቲቭ የሆነ በሲአይኤ የተሰራ ምንድነው ድርጅት ምንድነው ካምፓኒ አሁን ኦል ፓወርፉል ሲንግ ስቶንስ ከሚባል ከሎርድስ ኦፍ ዘ ሪንግስ ጋር የተመቻቸ ነገር ማለት ነው፣ ተመሳሳይ ትርጉም ያለው ነገር ዛሬ በእነኚህ ሰዎች ይሄ አሌክስ ካርፕ በሚባለው የበላይ ሆኖ ሲኢኦ ሆኖ በሚያስተዳድረውና እንደገና ደግሞ በዚህ ፒተር ቴል በሚባለው ሰውዬ ተመስርቶ ማለት ነው ተፈጥሮ አሁን የዓለምን ሕዝብ በሙሉ ለጨለማ ማህበረሰብ ለማንበርከክ የመረጃ ምንጭ የመረጃ ሀብ ሆኖ እንዲሰራ ተደርጓል ማለት ነው። ዲስ ኢዝ በጣም የሚያሳስብ ነገር ነው። ታዲያ ፕላትፎርሙ እላዩ ላይ የተለያዩ እንደገና ደግሞ ሰብ ፕላትፎርምስ አሉት። ማለት ምንድነው? ለምሳሌ አሁን ሁሉም ስማቸው የሚገርማችሁ ይሄ ከመናፍስቱ ዓለም ጋር የተያያዘ ሰይጣን አምልኮ ሰዎች ከሚጠቀሙባቸው የመጠሪያ በአምልኮ ጊዜ ከመጠሪያ ስሞች ጋር አብረው ከአጋንንቶቹ ስሞች ጋር ከጎድስ ኤንድ ጎደስስ ተብለው በግሪክ ሚቶሎጂ በባቢሎን ጊዜ ከሚመለኩት ጋር አብረው ነው የሰየሟቸው። ለምሳሌ ፕላንተር ጎተም የሚባለው ጎተም እዛ ውስጥ ያለ ነገር ነው። ግን ምን ላይ ነው የሚያተኩረው ስንል ይሄ አሁን ቴሮሪስት ለመከታተል ብለው ፕሬዲክቲቭ ፕሮግራሚንግ ዲዛይን በማድረግ በሉ ኤአይ አናሊቲክስ በመስራት በሉ በሙሉ የሰው ልጅ እንግዲህ ቅድም ያልኳችሁን ነገር የሚቆጣጠረው ፕላትፎርም ይሄ ነው ማለት ነው። ይሄ እንግዲህ ከትንሽ ጊዜ በኋላ ለመንግስታት በሙሉ ይሰጣል፣ ለድርጅቶች ለመስሪያ ቤቶች በሙሉ ይሰጣል። ከዛ በኋላ የዓለም ህዝብ እንግዲህ ወዴት ምን እጃቸው ውስጥ እንዴት እንደሚገባ በጣም የሚያሳስብ ነገር ነው። ሌላው ፕላንተር ሜትሮፖሊስ ይባላል። ሜትሮፖሊስ እንግዲህ ወደኋላ ሄዳችሁ ስትመለከቱ በኔሮ ጊዜ ኔሮ ሜትሮፖሊስ የሚባሉትን ከተማዎች ለመስራት ፈልጎ ነው። ሜትሮፖሊስ ማለት ባጭሩ ትልቅ ከተማ ማለት ነው። ግን ክርስቲያኖችን እንግዲህ የገደለው እንደዛ የሚያቃጥል የነበረው ከዛ ደግሞ አቃጥሎ ሮምን ሜትሮፖሊስን የገነባው እና ያቃጠሉት እሳቱን ያስነሱት ክርስቲያኖች ናቸው ያለውም እንግዲህ ከዚህ ጋር አብሮ መያዙን ተመልከቱ። አፖሎ ነው፣ አፖሊዮን ነው። ኦኬ ከጥልቁ የሚወጣው ግሪኮች በኦሎምፒክ ጊዜ የቀሰቀሱት በሚያምኑት የነበረው በኋላ ላይም ኦሎምፒክን ሲያከብሩ ያው እንግዲህ አፖሊዮን ተነሳ እያሉ ሲናገሩ የነበረው አፖሎ አሳይተናል ከዚህ በፊት። የሚገርም ነው። እና እነኝን ሁሉ መጠሪያዎች ይዞ ነው እንግዲህ አሁን የመጣው ማለት ነው። ታዲያ ከዚህ ጋር አብረን ይህንን ነገር ስናይ ስለ ፕላንተር ፋውንድሪ እና ምናምን የሚባሉትን ስንመለከት እንግዲህ በጣም ልብ ብለን ማስተዋል ያለብን ነገሮች የሰው ልጅ ኢንፎርሜሽኑ በሙሉ የሚሸጠው ለአገር ውስጥ ላለው አገር ብቻ አይደለም፣ ለሲአይኤ ነው። ስለዚህ ይሄ የዋን ወርልድ ኦርደር የምንለው ዓለም ተሰብስባ ወደ ዓለምን ወደሚቆጣጠሩ ኃይል እየመጣች መሆኑን ማሳያ ይሄ ነው። ምክንያቱም አሁን አንድ የወረቀት ገንዘብ ዋን የገንዘብ አይነት እንዲመጣ ይፈለጋል። አንድ ሃይማኖት እንዲመጣ ይፈለጋል። እንደገና ደግሞ ዓለምን የሚቆጣጠር አንድ መንግስት እንዲመጣ ይፈለጋል። ሁሉንም ወደ አንድ ጨፍልቆ የሚወስድላቸው መሆኑን እንግዲህ አድርገው እየቀረጹት መሆኑን ማሳያው ይሄ ነው። እስኪ ከዛ በተጨማሪ በጣም የሚገርማችሁ ለካ ከአውራው ጉንፋን ጊዜ ጀምሮ ይሄ አሁን አውራው ጉንፋንን ተመርመሩ፣ ክትባቱንም ተከተቡ እያሉ ሲገፋፉ ከጀርባውን ማን ተከተበ አልተከተበ፣ ማን ቴስቱን ወሰደ አልወሰደ እያለ ኢንፎርሜሽኑን በሙሉ የሚወስድ የነበረውና
የበደንብ ደግሞ የሞከሩበት ይሄ ፕላንቲር ነበር ማለት ነው። ቴክኖሎጂው ከኋላ የሚቆጣጠርላቸው ተመልከቱ። ያው ጎታም ፋውንድሪ አፖሎ ብለው አውጥተውታል። ፋውንድሪ አንደኛው ፕላትፎርም ነው፣ መጣበታለን። እስኪ ከሱ ጋር በተያያዘ አንድ ቪዲዮ አለ፣ እሱን አይተን እንምጣ። እንዴት NHS ናሽናል ሄልዝ ሰርቪሱን ማለት ነው በህክምናው ላይ እንዴት ለዚህ ነው አሁን ኢትዮጵያ ውስጥ አሁን የጤናችሁ እንትን ፋሲሊቴት እንዲደረግ ወደ ሁላችሁም ዲጂታል ሁኑ፣ ዲጂታል አስገቡ ምናምን ሲባል አቀባብሎ የአብይ መንግስት ወደ እነሱ ሊሰጠን መሆኑን ማስተላለፊያው ይሄ ነው። በጣም ማሳያው ይሄ ነው። ተመልከቱ። ኦኬ ፕላንቲር NHS እንመልከት። Last week, the Department of Health lost a court case about its handling of coronavirus contracts. Now, the NHS is facing a lawsuit over one of its deals. The data store developed by controversial Silicon Valley giant Palantir. We've gone to court because the future of the NHS is being written now in the final stages of the pandemic. And unless people have their say about data deals between the NHS and big tech firms, it's going to be too late later. The COVID data store is the largest amalgamation of data in the NHS's history. At the beginning of the data store, we were told it was a temporary emergency system, that it would be shut down at the end of the pandemic. But it turns out that's not so. Palantir secured its... Okay, ተውላችኋለሁ ቪዲዮውን። በጣም ነው እንደዚህ ነው እንግዲህ የሚገርመው። ስለዚህ ነው አሁን አብይም የሄልዝ ዳታችሁን የጤና ምናምን ወደ ዲጂታል ይሁን ምናምን የሚለው አስተላልፎ ከዛ ለፓላንቲር ሊሰጥ ነው ማለት ነው። የዛን ጊዜ ያሳሰባቸው ሰዎች እንግዲህ የተናገሩትን ቪዲዮ ነው ያምጥቼ ማሳያችሁና አሁን ታዲያ እሱ ብቻ ሳይሆን ከሱ ጋር አብሮ ወገኖች አሁን ስትመለከቱ ፓላንቲር የመጀመሪያው የምናየው ምን ካምፓኒዎች ናቸው አሁን በፓላንቲር እጅ ስር እንዲወድቁ የሚፈለገው ስንል ኢንሹራንስ ካምፓኒን ጠቅላላ አድርገው ዓለም አቀፍ እነሱ ሊቆጣጠሩት ይፈልጋሉ ማለት ነው። ኢንሹራንስ፣ የቤት ኢንሹራንስ፣ የመኪና ኢንሹራንስ ምናምን ሊያሳስበን ይገባል ማለት ነው። አሁን ከዛ በኋላ እንግዲህ በጣም እነሱን ካልሰማን ኢንሹራንሳችን ችግር ላይ ሊወድቅ ነው ማለት ነው። ባንኪንግ፣ ለዚህ ነው አሁን እንግዲህ ወደ አንድ ገንዘብ እንዲሰበሰብ የሚፈለገው ፓላንቲር ነው። ይህንንም ተመልከቱ። አሁን የፓላንቲርን ፋይል ነው ማሳያችሁ። ፋርማሲውቲካል መድኃኒቶች፣ ይህን ተከተብ፣ ይህን አትከተብ፣ ይህን ትወጋ፣ ይህን ትወጋ፣ መድኃኒት የምንወስደው መድኃኒት በአጠቃላይ ኤርላይንስ አቪዬሽን። ስለዚህ ካልሰማን አትበርም፣ መሳፈር አትችልም፣ ኤርፖርትም አትገባም የሚሉበትን የሚቆጣጠሩት እዚህ ላይ ነው ማለት ነው። ሃየር ኤጁኬሽን፣ ትምህርት ቤቶችን በሙሉ ይቆጣጠራሉ ማለት ነው። ኢንተርኔት፣ አውቶሞቲቭ፣ መኪና፣ ፋይናንሻል ሰርቪስስ፣ ይሄ በሙሉ እንግዲህ ፓላንቲር እንዲቆጣጠረው እየተደረገ ነው። ይሄ ከነሱ ከራሳቸው ዳታ ነው። ሊንኩን አስቀምጥላቸዋለሁ። ኮምፒውተር፣ ሶፍትዌር፣ ኢንፎርሜሽን ቴክኖሎጂ፣ ኤአይም ጭምር ማለት ነው። የትኞቹ ሀገሮች ናቸው አሁን በፍጥነት እዚህ ውስጥ ይህንን ያዘዙት ማለት ነው? ዲስትሪቢዩሽን ካምፓኒስ ዩዚንግ ፓላንቲር ባይ ካንትሪ፣ ዩናይትድ ስቴትስ፣ ጀርመኒ፣ ዩናይትድ ኪንግደም፣ ተመልከቱ፣ ፍራንስ፣ ኢንዲያ፣ ስዊዘርላንድ፣ ካናዳ፣ አውስትራሊያ፣ ኢትሊ፣ ኔዘርላንድ፣ ሆላንድ። እነኛ አይደሉም አሁን አገሮች ታዲያ በብዛት አሁን እዚህም በብዛት የምናያቸው ከወርልድ ኢኮኖሚክ ፎረም ጋር በቅርበት እየሰሩ የምናያቸው ሁል ጊዜ በጣም የሚገርም ነው። ታዲያ በመቀጠል የሚያስገርመው ነገር ማለት ነው በጃንዋሪ 12 2024 ይሄ ካምፓኒ ማለት ነው የፒተር ቴል ካምፓኒ ፓላንቲር ከእስራኤል የዲፌንስ የጦር ሰራዊት ማለት ነው ጋራ ስምምነት ወስዷል። ካምፓኒው የአሜሪካ ካምፓኒ ነው። ሚስጥር እንግዲህ ይሄ ሚስጥርን የሚይዝ ነው። ሚስጥርን የሚያውቅ ካምፓኒ ነው። የዲፌንሱን የውስጡን በጣም ጥልቅ የሚባለውን ሚስጥር የሚያውቅ ካምፓኒ ነው። አግሪመንት አደረገ ተብሎ የዛን ጊዜ ብዙ ሰዎች በጃንዋሪ ወር ብዙ ሰዎች ሲቃወሙ ነበር። አሁን ምክንያቱ ግልጽ ነው። ምክንያቱም ለምንድን ነው የሚያሳስበው ሲባል እነኚህ ሁለቱ አገሮች ሳይሆኑ ይሄንን መስሪያ ቤት ፓላንቲር የሚባለውን የአገሮችን ዳታ ሁሉንም ነገር ሚስጥር የሚባለውን በሙሉ የያዘ ካምፓኒ የሚቆጣጠሩ ሶፍትዌሩን የሰሩ ሰዎች እነሱ አገሮቹን በደንብ እንደፈለጉ አድርገው ማኒፑሌት ሊያደርጉ ብላክሜል ሊያደርጉ ሊቆጣጠሩ ሁሉ ይችላሉ ማለት ነው። እነኚህ ሰዎች ናቸው እንግዲህ ዓለምን የሚቆጣጠሩ ሰዎች። እነኚህ ሰዎች ናቸው ለዓለም ስጋት የሆኑ ማናያቸው ከጀርባ ያሉ። እርግጥ ነው አሁን ለምሳሌ ይሄ አሌክስ ካርፕ የሚባለው በሲኦኤነት ሆኖ የሚሰራው አይሁድ ነው። ያኛው እንኳን ፒተር ፔል አይሁድ አይደለም፣ ኢቫንጀሊስት የሆነ ሰው ነው። ግን
ብቻ ድብቅ ነው ለሲሊኮን ቫሊ እዚህ ጋር እንደውም በጣም ይገርማል እና ምንድነው የሚለው Palantir agreed to a strategic partnership with Israeli defense minister to supply technology to help the country's war effort ነው war effort ስለዚህ እስራኤል የምትደበድበውን የሚያጸድቀው የአሜሪካ መንግስት ሳይሆን ኢንፎርሜሽኑን ሃርቨስት የሚያደርገው የሚሰጠው ከጀርባ ያሉት እንግዲህ ፕላንቲርን የሚያንቀሳቀሱ ሰዎች ይሆናሉ ማለት ነው ከባዱ ይሄ ነው ከዛ በዚህ ብቻ አልቆምም ወገኖቼ አሁን ታዲያ ሰሞኑን ይሄንን ፕላንቲርን ለማንሳት የተገደድንበት ምክንያት ሰሞኑን ደግሞ ፕላንቲር የሚባለው አሁን ወደ ሱፐርማርኬቶች ምግብን እና ሌሎች ቁሳቁሶችን የሚሸጡ ትላልቅ በአሜሪካ ያሉ ሱፐርማርኬቶች እንደነ ኮልስ ባሉት ማለት ነው ከአሜሪካ ያላችሁ ታውቃላችሁ ስለ ኮልስ አሁን ተፈራርሟል እንግዲህ ሱፐርማርኬት የሲአይኤ ሊንክ የሆነ ዳታ ኢንተለጀንስ ፈርም ያስፈልገው አስቡ ምን ያስፈልግ ሲአይኤ ሱፐርማርኬቶችን ሊቆጣጠር ሱፐርማርኬቶችን አይደለም የሚቆጣጠረው ሱፐርማርኬቶቹ ውስጥ ያሉትን ስታፎች የሚሰሩትን ስታፎች ከዛ ደግሞ ምግብና መጠጥ ምናምን ሌሎች ነገር ሊሸጡ የሚመጡ ሰዎችን እሱም ብቻ አይደለም ምን ሸልፉ ላይ ይቀመጥ ምን ከሸልፉ ላይ ይነሳ የሚለውን ነገር የሚቆጣጠሩበትን ፕላትፎርም አምጥቷል ማለት ነው ታዲያ ይሄ እንግዲህ ካምፓኒ እንደምታውቁ ኮልስ ኢንክስ ዲልስ ዊዝ ሜጀር ሲአይኤ ሊንክ ዳታ ኢንተለጀንስ ቴክ ፈርም እና ብዙ ሰዎች በዓለም ላይ ይሄንን እየተቃወሙ ነው it is expected to go global to implement World Economic Forum big reset agenda ይሄ ደግሞ ሌላው አሳሳቢ ነው በዓለም አቀፍ እንዲሆን ነው የሚፈልገው የወርልድ ኢኮኖሚክ ፎረምን የነ ዳቮስን ስዊዘርላንድ ያለውን ድርጅት እንግዲህ የነሱን ዓላማ እኮ የሆነ ሰይጣናዊ ዓላማ እና ዓለምን ህዝብና ዓለምን በቁጥጥራቸው ስር የሚያደርገውን ልክ ነው የምትበሉትን የምትጠጡትን የምታደርጉትን ሁሉ እኛንን የምንቆጣጠረው ይሄ ዘ ቢግ ሪሴት ነው ዓለምን እንደገና ወደ አዲስ አምጥተን እኛ መቆጣጠር በሚያስችለን ዓለምን እንፈጥራለን ያሉበትን መንገድ የሚያመቻች ነው ማለት ነው ይሄ ታዲያ በሱፐርማርኬቶቹ ላይ መሄዳቸውን ነው ከዚህ ጋር አብሮ በጣም የሚያሳዝነው ነገር ብዙ ሰራተኞች ስራቸውን ያጣሉ ምክንያቱም እንትንን ትርፋቸውን ብቻ ተኮር ያደረገ ነው ልክ ነው ላይ አማዞን ሰራተኞች አሁን የአማዞን ሱፐርማርኬት ጃይንቱ ማለት ነው ሰራተኞች እዛ የሚሰሩት ልክ እንደ ባርነት ነው የሚያዩት እዛ መስራት ማለት አማዞን መስራት ማለት እንደ ባርነት ነው የሚያዩት ምክንያቱም የሆነ ዲቫይስ ይዛሉ በእጃቸው እና ከቆሙ ለሽንት ቤት በሚያርፉበት ጊዜ ዲቫይሱ ለማናጀሩ ሽንት ቤት አሁን እየሰራ አይደለም ሰው ይላል ለሽንት ቤት አርፏል ቲ ብሬኩን 5 ደቂቃ 1 ሰከንድ 2 ደቂቃ አሳልፏል ይላል እንግዲህ ዌራውስ ውስጥ የሚሰሩት መጋዘን ውስጥ የሚሰሩትን ነው ማለት ከዛ በኋላ ይሯሯጣሉ ማለት ነው ሰራተኞቹ ከሸልፍ ላይ ልክ እንደ ማሽን አማዞን ምንድነው ትርፉን ብቻ ነው አረ ደከመኝ ወገቤን አመመኝ አረ ጀርባዬ እንትን አለ ምናም ቢል ሰራተኛው አይ ስራዬን ካልፈለኩ እኮ ሞተል ትችላለህ ለኛ ከሰዓት ጋር ነው የምንሰራው ይለዋል ማለት ነው ወደፊት እነኚህን ሁሉ ሰራተኞች በሮቦት መተካት ስለሚፈልጉ ሰራተኞችን አሁን እንደ ሮቦት እየተጠቀሟቸው ነው ስለዚህ በዚህ ምክንያት አኮር እንደምታዩት እንግዲህ ብዙ ሰራተኞች ስራቸውን ያጣሉ ምክንያቱም ትንሽ ሰራተኞችን ብቻ ይዘው ማለት ነው ብዙውን ስራ ለማሰራት ነው የሚንቀሳቀሱት አንድ ይሄ ነው እንግዲህ ፕሮፊትን ማክሲማይዝ ለማድረግ ነው ከዚህ ጋር አልፎ ደግሞ በጣም የሚያሳስበው ነገር አሁን በሱፐርማርኬቶች ላይ ያለን ምግብ ብቻ ሳይሆን መቆጣጠር የሚያስችላቸው የሚፈልጉት ኢምፕላንቴር ቴክኖሎጂ ከጀርባ ሃርነስ የሚያደርጉ ሰዎች ገበሬዎችን ዓለም አቀፍ ገበሬዎችንም ጭምር መሆኑ ነው ደግሞ የሚያሳስበው እንግዲህ ተመልከቱ አሁን ምንድነው ገበሬዎች መሬታቸው ላይ ያለውን እርሻ በዚህ ነው የምትሸጠው ይሄንን ነው የምታመርተው ከዚህ በኋላ ሌላ ነገር አታመርትም ጂኤምኦ ሞዲፋይድ መሆን አለበት ትርፉን ደግሞ የሚሸጥበትን ለምሳሌ ስንዴውን ገብሲውን በቆሎውን በዚህ ዋጋ ነው የሚሸጠው ከዚህ በላይ እንትን ማለት አችልም ብሎ የሚቆጣጠር እንትን ፕላትፎርም ነው ይሄ ፕላትፎርም ስትናገር ሰማታላችሁ ትጥዮ ብዙ ገበሬዎች አሁን ሲያደርጉት እንደነበረው በክላይሜት ቼንጅ ሰበብ በቃ ይዘጋሉ ማለት ነው እርሻቸውን የዓለምን ህዝብ በጠኔ እንዲመታ አድርገው ሾርቴጅ ነው እጥረት የምርት አምጥተው ገበያው ላይ ከዛ በኋላ እነሱ በፊትም ሲያደርጉት የነበሩትን ምርቶች ብቻ የሰው ልጅ እንዲጠቀም እሱንም ደግሞ
እነሱን ከሰማ ብቻ እንዲበላና እንዲጠጣ እንዲሸጥና እንዲለውጥ የሚያደርጉበትን መንገድ በዚህ በፕላንት ቴክኖሎጂ በሁሉም መስክ በጤናው በሉ በባንኪንግ በሉ በሱፐርማርኬቱ በሉ በእርሻው ላይ በሉ በሁሉም ነገር ላይ በቃ ምንም የሚቀር ነገር የለም ኢንሹራንስም ሁሉን ነገር የበላይ ሆኖ የሚቆጣጠረው እና አይናችንን እንደ ኦርብ አድርገን የነበረው እንግዲህ መሰረቱን ሁሉ ስለ ሎርድ ኦፍ ዘ ሪንግስ ሁሉ አወራን መሰረቱ ከየት የመጣ እንደሆነ ሰይጣናዊ የሆነ ነገር እንደሆነ ይሄንን ከጥልቁ የወጣ ቴክኖሎጂ መሆኑንም ምንም ማሳያው ግልጽ ነው ምክንያቱም ያው ሲሊኮን ቫሊ ኮንትሮቨርሻል እያሉ የሚናገሩት የነበረው ይሄ ነው this is just እና እስኪ ቪዲዮውን ለምንድን ነው ገበሬዎቹ they are at furious ናቸው አሁን ገበሬዎቹና የሆኑበት ምክንያት ለምንድን ነው ያ አንግሪ የሆኑበት ቁጥ የሆኑበት የሚለውን እስኪ አይተን እንመለስ The big supermarkets chains are feeling the heat at the moment. With political probes underway, there's pressure on them to bring prices down as quickly as possible. Tonight reports Coles is pushing suppliers to drop their costs by as much as 14% so it can pass savings on to customers. It points to improved inflation forecasts such as freight and shipping for the request. In a statement to the latest, Coles says it's always looking for ways to lower the cost of groceries. Well, joining me tonight is the CEO of the Queensland Fruit and Vegetable Growers Association, Rachel Chambers. Rachel, good evening to you. The emphasis at this stage appears to be on non-food items. Are you worried that farmers will be next? እንግዲህ farmers will be next ነው ብሎ የጠየቃት በመቀጠል ገበሬዎች ናቸው ማለት ነው የሚጠቁት እያለት ነው እስኪ የምትነገረው እንስማ Well, emphasis is probably a well-chosen word at the moment, but absolutely we are fearful that they are going to call out the same type of behaviour to us. What impact would a price cut have on farmers? Well, this was our biggest fear out of the whole inquiry situation in that... በጣም የሚያሳስበንና የሚያሰጋን የነበረው በደርሻው ላይ ከመጡ ነው አለች እንግዲህ ምክንያቱም the retailers would push back and say that returns needed to be back to their shareholders, which absolutely that's why they exist, and also that consumers need to also experience some price cuts. We don't disagree. We absolutely agree that consumers and the cost of living crisis is real, but our job is to also highlight the fact that our growers have been on the receiving end of no price gains for a period of time now, whilst they have price increases of 30 to 65%. So simple maths really, if the retailers continue not to offer prices that reflect the cost of production, our growers are going to go out of business in droves. በቃ ግልጽ ነው ስለዚህ ዋጋችሁን ቀንሱ ብለው በሚያስገድዱበት ጊዜ ብዙ ትርፍ ለመስራት እንኳን አይደለም እየተሰራ ያለ ባለበት ሁኔታ አለች አባውን ወቅት ይገባናል አለች ግን ጃይንት የሆኑ ሱፐርማርኬቶች ምክንያቱም እነሱ ሸልፍ ላይ እንዲሆን የሚፈልጉት እነ ቢል ጌትስ የሚሰሯቸው ጄም ሞዲፋይድ የሆነ ፕሮዳክት አስቀምጡና ሌሎቹ ከጨዋታ ውጪ ኦርጋኒክ ሆኑ ከጨዋታ ውጪ ኮምፕሊትሊ እንዲወጡ ስለሚፈልጉ የዛን ጊዜ በዚህ ሽጡ ምናምን በሚሉበት ጊዜ ገበሬዎቹ ደግሞ ሰራተኞችን እንትን መክፈል አለባቸው እንሰሶቹን ማብላት አለባቸው ትራክተሮቹን ነዳጅ መጨመር አለባቸው ስለዚህ ከጨዋታ ውጪ በቃ ያወጧቸዋል ማለት ነው እርሻው ይዘጋል ማለት ነው የነ ቢል ጌትስ አጀንዳ የወርልድ ኢኮኖሚክ ፎረም አጀንዳ በቃ ተግባራዊ ይሆናል ማለት ነው የሚገርማችሁ እሱ ብቻ አይደለም ወገኖቼ በመዝጊያ ፕላንቲር ጭራሽ አልፎ ሄዶ በእርዳታ ውስጥ ራሱ አሁን እንግዲህ ሁሉ ከዚህ በፊት ዳርዳር ሲሉ ነበረ ከዩናይትድ ኔሽን ጋራ የዓለም ህዝብ ምግብ የሚሄድበትን እነሱ በምን አይነት መልክ ነው የሚያመጡት ፍሰት አለ በትክክል ይሄ ዶኔሽኑ እርዳታው የሚላከው ወደ ሰርድ ወርልድ ካንትሪ ወይም ረሃብ ወዳለበት ቦታ ሲላክ አንዳንድ ጊዜ ብክነት አለና ያንን ለመቆጣጠር ብለው ነው የሚያስቡት ግን አሁን ብዙ ሪሰርቾች ከዚህ ጋር አብሮ የታከለውን ስንመለከት ምንድነው የትኞቹ ሀገሮች እርዳታ የሰጣቸው እኛን የሰሙ ሀገሮች ብቻ ናቸው እርዳታ ማግኘት የለባቸው ሌሎቹ ጭራሽ ምንም ነገር እንዳይበሉ እንዳይጠጡ መሆን አለበት ብለው መንግስታትን የሚያስጨንቁበት ሲስተም ፕላንተር እንደዘረጋ እናያለን በጣም ነው የሚገርመው ስለዚህ ይህንን ሙሉ አርቲክሉን አንብቡ ስለዚህ ኦቤይ ያሉ ነው ኦቤይ
ለምን countries who do not obey እሺ የማይሉ የማይገዙ እነኝን የጨለማ ማህበረሰብን የማይሰሙ አገሮች መንግስታት ህዝቦች የአዲሱን የዓለም መንግስት ሰይጣናዊ የዓለም መንግስትን የአካሄድ የሚከለክሉ በአጠቃላይ በሁሉም አይነት አቅጣጫ ማለት ነው እርዳታ የሚያገኙ የሚኖሩ ሀገሮች እርዳታ የሚያገኙበትን መንገድ ይዘጉታል ማለት ነው በጣም አሳሳቢ ነገር ነው ከዚህ ጋር አብሮ the system works like ባንክ ነው የሚለው እዚህ ጋር ብታነቡት እንደ ባንክ ነው የሚሰራው ሲስተሙ ስለዚህ ሃይሊ በጣም ሴኩሪቲው ሃይ ነው ማለት ነው እንግዲህ በማን ነው ደግሞ የተፈጠረው ስንል እንግዲህ CIA ሊንክድ ነው ይሄ ሁሉ እንግዲህ ይሄ የዩኤን እንትን ነው CIA የዩናይትድ ኔሽንን የወርልድ ባንክን ላይ ሲያዝበት አስቡ CIA የአሜሪካ የስለላ ድርጅት CIA እጁ ረዝሞ ማለት ነው በዩናይትድ ኔሽን ፉድ ፕሮግራም ላይ ገባ ማለት ነው እነኛ ሀገሮች ይብሉ እነኛ ሀገሮች አይብሉ ሲል ማለት ነው አስቡ ስለዚህ የሲአይኤ ድብቅ የሆነ አጀንዳ እንግዲህ ሲአይኤ ብዙ ነገር ተናግረን ነገር ነው የነበረው ወደፊት ይመጣል ማለት ነው ግን ካኒው ስዋውን እንግዲህ ሲአይኤን ትረስት አድርገን ልንንቀሳቀስ ነው ማለት ነው የነሱ ዓላማ ግልጽና ግልጽ ነው ወደ ሀገሮቹ መድረስ ይፈልጋሉ መሄድ ይፈልጋሉ መግባት ይፈልጋሉ ትንቢቶችም የአባቶቻችንን ትንቢት የሚያሳየው ይሄ ነው መዝለቅ ይፈልጋሉ ይህንን እውነት ለማድረግ ደግሞ እየሄዱበት ነው ይሄኛው ፕላንተር ቴክኖሎጂ እንግዲህ እንደ አብይ አህመድ አይነት መንግስት ካለ በደንብ አድርጎ በሁሉም የመስሪያ ቤት ድርጅቶች ላይ ይሄንን በደንብ ፕላትፎርሙን ግጠሙልኝ ይላል ከዛ እሱ ብቻ ሳይሆን የሚቆጣጠረው CIA ይሆናል የሚቆጣጠረው እሱ የመግዛት ዘመኑ ይራዘምለታል ማለት ነው ሌሎችም ሀገሮች እንደዚሁ ለህዝባቸው ማያስቡ በሙሉ ይሄን ያደርጋሉ ማለት ነው የተቃወሙ የሚቀጥሉ አይቃወሙ ሲቃወሙ አንሰማቸውም ማለት ነው ኦኬ ወገኖቼ በዚሁ ወደ መጀመሪያው ሌተስት አፕዴታችን ጨርሰናል ወደ መጀመሪያው መርሃ ግብራችን እንሸጋገራለን ማለት ነው ፕሮግራሙን እየተጠቀማችሁ ከሆነ ላይክ እያደረጋችሁ እንሸጋገር ሌሎችንም ኢሶፕ ኢትዮጵያ ጀምሯል ያላችሁ ብነግሩልን አሪፍ ነው The Return of the Anunnaki እንግዲህ የመጀመሪያው መርሃ ግብራችን ነው እስከ ፕሮግራሙ ድረስ አብራችሁን ቆዩ እየተመለከታችሁ ያላችሁት ኢሶፕ ኢትዮጵያን በዩቲዩብ ነው አኑናኪ ምንድነው ወደዛ ከመሄዳችን በፊት ግን ታስታውሳላችሁ ኢሶፕ ኢትዮጵያን ከረጅም ጊዜ በፊት ጀምራችሁ የምትከታተሉ ተመልካቾቻችን ወገኖቼ ቤተሰቦቻችን አዲሱ የዓለም መንግስት ሃይማኖት ክፍል 1 ብዬ በዛሬ 6 ዓመት 118000 ሰው አይቶታል ጥሩ ነው የዛሬ 6 ዓመት የሰራሁት ፕሮግራም ላይ ፖፕ የሩሲያው ጳጳስ ፖፕ ኪሪሊ ለመጀመሪያ ጊዜ ወደ አንታርክቲካ መሄዳቸውን ግን አንታርክቲካ መሄዳቸው መጀመሪያ ጊዜ ብቻ መሆን ሳይሆን የሄዱት ፖፕ ፍራንሲስን ካገኙ በኋላ በኩባ መሆኑን ተናግሬ ነበር በጣም ይገርማል ግን ተለያይተው ብቻቸውን እንዲሄዱ አድርጉ ቢነገርም ግን በጊዜው እንትን ባደረኩት ነው ፖፕ ፍራንሲስም ከኩባ አብረው ከኬሪያሊ ጋር ወደ ኩባ ከሄዱ በኋላ የዛን ጊዜ ያው እንደምታነቡት ፊደል ካስትሮንም አግኝተው ነበረ በኩባ የጎበኙት ነገር ድብቅ ነበረ ከዛ በኋላ ተለያይተው ለብቻቸው እንደሄዱ ነበር የተነገረው ግን በጊዜው ባቀረብኩት መረጃ አብረው በድብቅ እንደሄዱ ወደ አንታርክቲካ ከኩባ ጉብኝት በኋላ ወደ አንታርክቲካ ወደዚህ ሳውዝ ፖል የደቡብ ክፍል ኦፍ አንታርክቲካ የዓለማችን ክፍል መጨረሻው በረዳማ ወደሆነ ክፍል እንደሄዱ ተናግራለሁ በዚህ ፕሮግራም ታዲያ የዛን ጊዜ እንግዲህ አሁን ፖፕ ፍራንሲስ አብረው ሄዱ የሚል እንደዚህ ሌጋሲ ከሚባለው ይላል ከቢቢሲው ከምናምን ባናገኝም የሚገርመው በኋላ ላይ ግን ራሳቸው ቢቢሲዎች ምናምን በኋላ ላይ አይ ፖፕ ፍራንሲስ እኮ ለብቻው ምንም ስራ ስላልነበረው በኋላ ላይ ሄዱ ብሎ በዜናቸው ገልጸውታል እንመጣበታለን ይሄ ግን የሆነው ፖፕ ኪሪሊ የራሻው ኦርቶዶክስ ቤተክርስቲያን ጳጳስ የሄዱት በ2016 ነው በፈረንጆቹ ታዲያ አለልኝ ምን ያስገርማል ልትሉ ትችላላችሁ
የሚያስገርመውማ ወገኖቼ ምንድነው እንግዲህ ሁለቱ ጳጳሳቶች ወደዛ ሄዱ። ከዛ ምንድነው ኩባ እና አንታርክቲካ በጋራ ያላቸው ነገር ምንድነው ብሎ አንድ ሰው መጠየቅ መቻል አለበት ወገኖቼ። what do they have in common? ኩባ በሚኒ የሚባል አይላንድ አለ። በሚኒ ተናግሬያለሁ ከዚህ በፊት በኢትዮጵያ ፕሮግራም ሰርቼበታለሁ። ስለ በሚኒ አይላንድ ስለ እንትን ተናግሬያለሁ። በሚኒ የሚታወቀው ልክ እንደ አንታርክቲካ ስውር የሆነ ቦታ መኖሩ ነው። የጨለማው ማህበረሰብ በጣም የሚጠብቀው ቦታ። እንደውም ኩባን አክብረው አሜሪካኖቹ የጨለማ ማህበሮች የሚኖሩበት ምክንያት ፊደል ካስትሮን ፈርተው ምናምን ሳይሆን በሚኒን ስለሚያከብሩ ነው ይባላል። ዘ ሆት ዞን በሚኒ ይባላል። ሆት ዞን። ለማንኛውም በጋራ ያላቸው በሚኒ አትላንቲስ እንግዲህ ወደኛም ሀገር አትላንቲስን ፍለጋ ብዬ የሰራሁት ፕሮግራም አለ። በዛ ላይም ተናግሬያለሁ ከዚህ በፊት። አትላንቲስን ፍለጋ ማለት የወደቁ መላእክት ከሰማይ ሲወርዱ የወደቁበት ቦታ የተዘጋባ ከውሃ ጥፋትም በኋላ ደግሞ የተዘጋባቸው ቦታ አሁን በዓለማችን የሌለ የሚመስል ግን እነሱ የሚያውቋቸው ቦታ ከነሱ ጋር ሄደው የጨለማ ማህበረሰብ የሚያገኟቸው ፍጡራን ያሉበት ቦታ እንደሆነ ከሚነገረው በዓለማችን ካለው ክፍል አንዱ ኩባ በሚኒ ነው። በጣም ነው የሚገርመው ወገኖቼ። እኔ ሄደው አገኟቸው ከሬሊ ሄደው አገኟቸው እያልኩ አይደለም፣ ግን በጋራ ያለውን ነገር እናያለን። አሁን ሰሞኑን እየተዘገበ ካለው ዜና ጋር ጎን ለጎን እንድታዩት ነው። ምክንያቱም ሜንስትሪም ሚዲያው እየተናገረ ያለው ነገር አለ። በኩባ በሚኒ ብዙ ሰዎች ሄደዋል። ያ ህፃናትን ይደፍር ነበር የተባለው ጄፍሪ ኤፕስቲን ደጋግሞ ይሄድ ነበረ። እሱ ብቻ አይደለም የሚሄድ የነበረው። ይሄ የማክዶናልድ ፈጣሪ የሚባለው የኬኤፍሲ ፈጣሪ የሚባሉት ሰዎች ሁሉ በሚኒ ሄደው የተለየ ሪቹዋል ያደርጉ እንደነበር በታሪክ ተዘግቧል። ከእኔም ስናገር ነበር የነበረው። የሚገርም ነው ግንኙነታቸው፣ አይዲያውን ሁሉ ከየት እንደሚያገኙት። እሱ ብቻ አይደለም፣ ወደ በሚኒ እና ወደ አትላንቲክ ኦሽን ቶፕ የሚባሉ የኢቫንጀሊካል ፓስተሮች ሄደው ከዛ የተለየ ቀለበት ያመጡ እንደነበረም እሱ ብቻ አይደለም፣ ቢተር ሌክ ግብፅም ሁሉ ከዚህ በፊት ተናግሬያለሁ ያደርጋሉ እንደዚህ የተለየ ስውር ቀለበት። አሜዚንግ። ታዲያ ምንድን ነው እዛ ያለው የሚለውን ነገር ያላያችሁ ሰዎች ከዚህ በፊት የተናገርኩትን ሄዳችሁ ማየት ትችላላችሁ። አለ እንመጣበታለን ዛሬ። ታዲያ ቅርብ ጊዜ ወደዚህ በማርች 26 2023 የወጣው አርቲክል በበሚኒ ኩባ የጠፋ የነበረው ዘ ሎስት አትላንቲስ ተገኘ። ምክንያቱም አሁን ይሄ ኢንፍራሬድ ራዳር ሳተላይት በፎቶግራፍ ፎቶ ተነሳ ተብሎ በ23 ማርች ጋዜጣው ወጥቷል። እነሱ ሄዱ እንግዲህ በ2016 ነው። ተመልከቱ፣ በጣም ይገርማል። ይህንን አካባቢ ከጎበኙ በኋላ ፖፕ ኬሬሊ ጳጳሱ ወዴት ሄዱ ማለት ነው? ወደ አንታርክቲካ ሄዱ። ያኔ በፊልሙ እንዳሳየው በጣም ይገርማል። ኢትስ አሜዚንግ። በኩባ በሚኒ ታዲያ የታየው ነገር እነኚህ ጥልቅ የሰመር ገብተው የሚያዩ ሰዎች እንደኚህ ቤት ሲሰራ ያለውን በትክክል የተቀረጸ ድንጋይ ከተማ መሆኑን ሁሉ አረጋግጠናል፣ ስውር ሆኖ ተደርጓል የሚሉ አንዳንዶች ደግሞ ኖ ይሄ ክብ የሆነ ትላልቅ እንትንን ድንጋይን የወደቁ መላእክት እንዳያወጡ የተዘጋባቸውን ጥርብ ድንጋይ አገኘን ብሎም የሚናገሩ ሰዎች አሉ። ብቻ የሆነ ነገር ስትራክቸር ተገኝቷል። አሁን ይሄ የዛን ጊዜ ነው፣ የበሚኒ ጊዜ ኩባው። እንግዲህ ቢቢሲም በጊዜው ፖፕ ፍራንሲስ ኤንድ ፓትሪያርክ ኬሬሊ የኩባ ሚቲንግ እንዳደረጉ ተናግረዋል። ከዛ በ2023 እና በ2022 ነው መሰለኝ፣ ይሄ ቅርብ ጊዜ ነው ብቻ
4000 ማይል ጉዞ አድርጎ ፖፕ ፍራንሲስ በፊት እንግዲህ አልሄደም ሲሉ ነበረ አሁን ሄዷል ፖፕ ፍራንሲስም ሳውዝ ፖልን አንታርክቲካን ጎብኝቷል 86-year-old ፖፕ does not currently have any international trips ስለዚህ አሁን ወደ አንታርክቲካ ሄዷል ማለት ነው ፖፕ ፍራንሲስ would not be the first one ከዚህ አሁን ያመኑ ማለት አሁን ፖፕ ፍራንሲስ ብቻውን አይደለም ከዚህ በፊት ደግሞ የኦርቶዶክስ ቤተክርስቲያን ኬሬሊም በ2016 ጎብኝቷል ብለው ተናገሩ ማለት ነው አሁን ቅርብ ጊዜ ታዲያ ስለ አንታርክቲካ ስለ በሚን ይሄን ያህል ከተነጋገርን በኋላ ወገኖቼ አሁን ደግሞ ቅርብ ጊዜ በፊት ስለተናገርነው ስለ አንታርክቲካ እንግዲህ በሳውዝ ፖል ያለ በበረዶ የተሸፈነ ማንም እንደፈለገ የማይሄድበት ቦት የተከለከለ በጦር ኃይል የሚጠበቅ በኃያላን በሚባሉ አገር የጦር ኃይሎች የሚጠበቅ ቦታ እንዳለ በቃ ሁሉም ሰው የሚያውቀው ነገር ነው እሱ ብቻ አይደለም ብዙ ሰዎች በዘመናችን ስለዚህ ቦታ ብዙ ተናግረዋል እኛም ስንተናግረናል ግን ከአውራው ጉንፋን ጋር በተያያዘ እና ደግሞ እነኚህ የጨለማው ማህበረሰብ እንደነ ሮክፌለር ሀብታሞቹ ቱጃሮቹ የዓለምን ገንዘብ የሚቆጣጠሩት የዓለምን ህዝብ የበለጠ ልቁም ለመቆጣጠር የሚፈልጉት እንደነ ሮክስ ቻይልድ ፋሚሊ እንደነ ጄፒ ሞርጋን ስታብሊሽመንት ፋይናንሱን ሁሉን የያዙት ማለት ነው እነሱ ደግሞ ኦልሞስት በአንታርክቲካ ማለት ነው የተለየ ቦታዎች ሁሉ አላቸው በእነሱ የተሰየሙት እና የነሱን ስሞች እያመጡ ማለት ነው የአንታርክቲካን እያመጡ በኋላ ላይ ኦሚክሮን አውራው ጉንፋን እያሉ ስም ሲጠሩ ዴልታ አውራው ጉንፋን እያሉ መጥራት ጀምረው ነበረ አይገርማችሁ ስለዚህ የበሽታው አመጣጥ ራሱ አውራው ጉንፋን የነኚህ ሰዎች እጅ አለበት ብንል ምንም የሚያስገርም ነገር አይደለም ማለት ነው ተመልከቱ እንግዲህ በአንታርክቲካ ምን የሚባሉ ቦታዎች አሉ በጣም ነው የሚገርመው ወገኖች እንግዲህ አሁን የአውራው ጉንፋን አነሳስ የክትባቱም የዓለምን ህዝብ ወደ ሊተፈለግ የሚፈልጉበት አቅጣጫ ለመውሰድ ነው የጨለማው ማህበረሰብ የነሱ ቅድ ነው እየተያዘ ያለው ስንል አንታርክቲካ ላይ ያለውን መልክዓ ምድሩን እናንተ በራሳችሁ ጊዜ ዝም ብላችሁ ጉግል አድርጋችሁ ማየት ትችላላችሁ ይኸው እዚህ ጋር ከነ ሎኬሽኑ ከያቅጣጫው የራዳር አቅጣጫውን ሁሉ አስቀምጬላችኋለሁ አንደኛው ቦታ በጣም ይገርማል ምን ይባላል ዘ ዲሰፕሽን አይላንድ ይባላል ዲሰፕሽን የማታለል አይላንድ የሚባል ቦታ አለ እሱም የሚገኘው በአሹዋያ በሚባል የአንታርክቲክ ክፍለ ዓለም ነው ማለት ነው ቦታ ነው ተመልከቱ አይገርማችሁም አሁን እንግዲህ ዓለማችንን የሚቆጣጠሩ ሰዎች ከአንታርክቲክ ጋራ እና ከበሚኒ አይላንድ ጋራ ያላቸው ነገር ግንኙነቱ ምንድነው ስንል በዚህ ቦታ ደግሞ የጨለማው መናፍስት የወደቁ መላእክት ማለት ነው በዚህ ቦታ ነው ያሉት ከነሱ ጋር ነው ግንኙነት የሚያደርጉት ከዛም ነው የሚወጡት የተዘጋባቸው መዛው ነው የሚለውን ነገር ደጋግመን በምንሰማበት ጊዜ አሁን ስናይ የነኚህ ደግሞ ሀብታሞቹ የጨለማ ማህበረሰብ የሚባሉ ሰዎች እዛ ሄደው በስማቸው መሰየሙ ምንም እንግዲህ በጣም ሊያስገርመን አይገባም በእውነቱ ተመልከቱ ዲሰፕሽን አይላንድ እንዳለ ሁሉ ሮስቻይልድ አይላንድ አለ አይገርማችሁ ሮስቻይልድ ፋሚሊ በዓለም ላይ በጣም ሀብታሞች የሚባሉ ሰዎች ናቸው የጨለማ ማህበረሰብ መሆናቸውም ብዙ ጊዜ ተነጋግረናል አባል መሆናቸው ከዛ ኦሚክሮን አይላንድ አለ ተመልከቱ እንግዲህ የአውራው ጉንፋን መጠያ ከዛስ ዴልታ አይላንድ አለ ተመልከቱ ከዛስ ዘ ሮክፌለር ማውንቴንስ አለው እንደውም ሰንሰለታማው በአንታርክቲካ ያለው ሰንሰለታማው ተራራው እንዳለ ዘ ሮክፌለር ማውንቴንስ ተብሎ ይጠራል ኦኬ እስኪ እንቀጥል ያው ተራራዎቹን እያያችሁ ነው ታዲያ አሁን ሰሞኑን በ14 ፌብሩዋሪ 2024 የዓለምን ህዝብ ያስገረመ ዜና በዋናው ዜና አውታሮች እየተለቀቀ ይገኛል ዝም ብሎ ወልዱ ተሰደን አልመጣም የራሻው ጋዜጣ ፕራቭዳ ማለት እውነት ማለት ነው ፕራቭዳ ማለት እውነት ማለት ነው ዘ ትሩዝ ማለት ነው ፕራቭዳ እኔ ምክንያቱም ራሻ እንግዲህ ድሮ 9ኛ ክፍል ሆኜ ሄጃለሁ ብያችሁ አይደለም እና ይሄን ጋዜጣ የዛን ጊዜ ትልቅ እንደነበር አውቃለሁ ኤኒዌይ
ሲክሬትስ ምንድነው ምን አለ ሲክሬትስ አንደር ዘ አይስ ዲስከቨርድ አን ኤንሸንት ሴትልመንት ኦፍ አንታርክቲካ ልክ እንደ በሚኒው ትልቅ የሆነ ከተማ አገኘን ብለው ተናገሩ አሁን እንግዲህ የሆነ ነገር ይፋ ሊያደርጉ ነው ማለት ነው አርኪኦሎጂስቶች ናቸው ከተማ ነው ማን እንግዲህ የአትላንቲስ ሌላኛው ክፍል ነው ሊሉን እንደሆነ አይታወቅም በእውነተኛ ግልጽ ሆነ መረጃ ብለው ይሄው እየተናገሩ ይገኛሉ the scientific provided photographs ሳይንቲስቶቹ ፎቶግራፍ ኤቪደንስ ሁሉ ይፋ አድርገዋል ናሳም ይፋ አድርጓል በዚህ ቦታ ምንድነው ያለው ወገኖች እስኪ እንመልከት there is another missing submarine ይሄ ብቻ አይደለም ወገኖች ልክ እንደ ቤርሙዳ ትራያንግል በላይ የሚሄድ አውሮፕላን ይጠፋል ይሄንን እንመርምር ብለው የሚሄዱ መርከቦች በዛኛው አካባቢ የሚሄዱ መርከቦች ራሳቸው የገቡበት ሁሉ ሳይታወቅ ጠፍተዋል እየጠፉም ነው ቅርብ ጊዜም አሁን የጠፋው የፌብሩዋሪ 8 2024 there is another missing submarine በአንደርግራውንድ የሚሄዱ እንትን ጀልባ ወይ ቦት እንግዲህ ውሃ የሚሄድ ማለት ነው submarine 3.6 ሚሊዮን ቬዝል mysteriously disappeared near Antarctica Doomsday Glacier ጠፋ የት እንደሄደ አይታወቅም 3.6 ሚሊዮን ዶላር አስቡ እንግዲህ አስቡ ጠፍቷል አሁን ይሄንን ለመፈለግ ብዙ ሰርች እየተደረገ ነው አልተገኘም ያሉ ነገር የጠፋም ያሉ እነሱ ናቸው ለነገሩ አሁንም አልተገኘም ያሉት እነሱ ነው ይሄንን ለማግኘት Doomsday Glacier የሚባል ጀልባ አዘጋጅተው ቃሎቻችሁ ብቻ ትብላችሁ ተመልከቱ Doomsday የመጨረሻው ዘመን የመጨረሻው ሰዓት የሚባል ማለት ነው መንካር አግኝተው እየፈለጉት ነው ብለው ዜና እየሰሩልን ነው የሆነ እንግዲህ በፕሬዲክቲቭ ፕሮግራሚንግ ሊገልጹልን የፈለጉት ነገር አለ ማለት ነው እንደገና ከዛ ደግሞ አልፎ ደግሞ አንታርክቲካን አካባቢዋን ለማየት ክሩዝ ሺፕ በመርከብ ሰዎች ብዙ ብር እየከፈሉ ይሄዳሉ አሁን ታዲያ ሰሞኑን ማለት ነው የሆነ ነገር ሊገለጽ ነው ተብሎ ስለሚጠበቅ ክሩዝ ሺፕ ከፍለው በመርከብ የተሳፈሩትን ሰዎች ኖ በቃ ትሪፓችሁ ካንስል ተደርጓል ተመለሱ ብለው እንትን አድርገው ሰዎች ሁሉ ይህንን ነገር አይተው ተሳፋሪ የነበሩ ሰዎች ቪዲዮ ለቀዋል ይህንም ራሱ የጊዜውን እንግዲህ አሁን እንዲህ ብንል ስናይ የሚገርም ነው ተመልከቱት I'm on board Norwegian Star. Our ship is not going to Antarctica. They secretively changed the name of this cruise yesterday on the app from South America and Antarctica to a round trip South America. According to the customer service desk, ስለዚህ ቀይረውባቸዋል ማለት ነው እንግዲህ ስለዚህ ወደ አንታርክቲካ እየሄዱ የነበሩ ኖ በቃ የአንታርክቲካውን ተሰርዟል አሏቸው የከፈሉት እኮ ለአንታርክቲካን ለመጎብኘት ነው ስለዚህ ወደ ሳውዝ አሜሪካ ነው ምናምን አደረጉላቸው ማለት ነው ምክንያቱም አሁን ከዚህ ካለው ዜና ጋራ የሚገናኝ ነገር ስላለ ነው እንዳያዩ ስለተፈለገ ነው ታዲያ ከዛ በተጨማሪ ድሮ ኢንዱራንስ የሚባል መርከብ የዛሬ 107 ዓመት የጠፋ መርከብ አሉ አሁን እንግዲህ የሰሞኑ ዜና ነው አረ ተገኘ አሉ ደግሞ ተገኘ አንታርክቲካ ተገኘ ብለው እየተናገሩ ነው ይሄ የሰሞኑን ያለ ዜና ነው ለምን እንደሚያገኙትና ለምን እንደሚያጡት አናውቅም ይሄ አሁን ተገኘ ፈልገን አገኘ ነው ብለው ሰሞኑን አብረው እንግዲህ እየተናገሩ ነው ማለት ነው ከዚህ ጋር ያው በቺል ኤርፎርስ ፕሌን ፕሬዙምድ ክራሽ ከዚህ በፊት የጠፋው እንግዲህ አውሮፕላን የጠፋ ያልኳችሁ ይሄ ነው የት እንደደረሰ አልታወቀም በዚህኛው አውሮፕላን ሲፈልጉት ነበረ የጠፋውን አውሮፕላን ሊያገኙት አልቻሉም ልክ እንደ ጉም ብቻ ጠፍቷል ያንን እንግዲህ እንትን ማለት ነው የጠፋ አውሮፕላን ይሄ ነው ይቅርታ በዚህ አውሮፕላን ሳይሆን በይሄ ነው የጠፋ አውሮፕላን ጠፍቷል ታዲያ አሁን እንግዲህ ወደ ምንነጋገርበት እንሂድ በጃንዋሪ 26 በ2024 በዚሁ ዓመት ማለት ነው ይፋ ካደረጉልን ነገር ምንድነው የአንታርክቲካ እንግዲህ የወደቁ መላእክት ያሉበት በር ይሁን አይታወቅም ወደ ድብቁ ከተማ የሚያስገባውን በር እኮ አገኘ ነው ብለው enormous holes of Antarctica ice shelves appears to be linked with formation of iceberg study reveals ይሉና በዚህ ውስጥ ጃይንቶች ናቸው ያሉት ብለው መናገር ጀምረዋል የሚገርም ነው ማየት ነው እንግዲህ ታዲያ
ይሄ አዲስ ነገር አይደለም። በፊት የዛሬ ስንት ዓመት በፊት ነው? በ1947 ዩኤፎዎች ታዩ ምናምን በአሜሪካ ምናምን ሰሚሉን ጊዜ ማለት ነው። አድሚራል ሪቻርድ ኢ በርድ የሚባል ሰውዬ በአንድ ወቅት በአንታርክቲካ ይሰራ ነበር። ኦፕሬሽን ሃይ ጃምፕ የሚባል ሚሽን ነበራቸው አሜሪካኖች። ይህ አሁን ለምሳሌ ፍላት እርዝ ምናምን የሚባለው ቲዮሪ ከዛ ጋር ነው አብሮ የሚሄደው። ታዲያ አውሮፕላኑን ይዞ በዛ በሚያርፍበት ጊዜ ድብቅ የሆነ የዓለም ሕዝብ አይቶት የማያውቀው ከምድር በታች የሆነ ልዩ ፍጡራን ያሉበትን ከተማ እንዳየ ተናግሮ ነበር። ቦታውም ኤግዛክትሊ ይሄ መሆኑን ይናገራል። ያው ዘ ሲክሬት ዳይሪ ኦፍ አድሚራል በርድ በሚለው ላይ ታገኙታላችሁ። አማዞን ላይ መግዛት ትችላላችሁ። መጽሐፉ በጣም የሚገርም ነው። ስላየው ነገር እኔ ባጭሩ ዩኤፎዎች አየሁ ይላል። እንግዲህ አሁን እነ ዶናልድ ትራምፕ የሚነግሩንን ሊመጡ ነው ሊገለጹ ነው የሚሉትን አየው። ልዩ ፍጥራን እኛ የወደቁ መላእክት፣ አጋንንት፣ ሴጣናት፣ ስጋ ለበስ አጋንንት የምንላቸው ማለት ነው። እነሱ ግን ልዩ ፍጥራን ይሏቸዋል። አየው ብሎ በዳይሪው ጽፏል። ትልቅ የተከበረ ብዙ ሽልማት ያገኘ ሰው ነው። የት? አንታርክቲካ። ስላያቸው ነገሮች እና ምንነታቸውን ይኸው በጥልቀት ጽፏል። እኔ ብዙ አልገባበትም ታይምን ከነመቆጠብ አክሳያ። እናንተ ግን አንብቡት። ቁመታቸው ረጃጅም የሆነ በከተማው በጣም ድንቅ የሆነ በኤምረልድ የተሰራ ምናምን ይለናል። ከዛ ስላሉት ፍጥረቶች ደግሞ በአንታርክቲካ ተቆፍሮ የወጣውን ፑቲን ራሱ ሄዶ ይጎበኛል። አንታርክቲካ ሄዶ ጎብኝቷል። ይህን እንደዚህ አይነት ፍጥረቶች እንግዲህ ስኬለተን ጭንቅላት መሆኑ ነው። የፍጥሩ ጭንቅላት ተመልከቱ። እንደ እባብም ይመስላል፣ እንደ ሰውም ይመስላል። የወደቁ መላእክት እንግዲህ ዴቪድ አይክ እነኚህ ሊዛርድስ የሚላቸው ይሆኑ አላውቅም። እሱን ግን ይጎበኛል። ከዚህ ጋር አብሮ ዛካሪያ ሲችን የሚባል ስለ አንታርክቲካ ብቻ ሳይሆን በመጨረሻው ዘመን ስለሚገለጹ ወደ ዓለማችን ወደሚመጡ ከሌላ ፕላኔት የሚመጡ ኤክስትራቴሬስትሪያል ከአንታርክቲካ ጋር ሊንክ ያላቸው ፍጥረቶች ይመጣሉ ብሎ መናገሩን እንግዲህ ብዙ ታሪክ መዛግብቶች ይናገራሉ። እንደምታዩት ነው። እነኚህ ፍጡራን እንግዲህ በመጨረሻው ዘመን ይገለጻሉ ብሎ ዛካሪያ ሲችን ጽፏል በመጽሐፉ። ይሄ ዘ ኤንድ ኦፍ ዴይስ ይገለጻሉ ተብሎ ማለት ነው። አሁን ይህንን እያጣቀሱ ከአንታርክቲካ ጋር እያያያዙ ብዙ የዓለም ዜናዎች እየዘገቡ ነው ማለት ነው። ኢት ኢዝ አንቢሊቨብል። በጣም የሚገርሙ እነኚህ እንግዲህ የሚመጡት አሁን ዩኤፎዎች ናቸው፣ ከሌላ ጋላክሲ ናቸው የሚመጡት ምናምን የሚባለውን ከአንታርክቲካ ጋር ይገናኛሉ። መውጫ ግማሾቹ ከአንታርክቲካ ያወጣሉ፣ ግማሾቹ ከቤሚኒ ከኩባ ነው የሚወጡት። ብቻ የሆነ ነገር ሊያሳዩን ተቃርበዋል። ይህንንም ነው አብረን ለምሳሌ አሁን እንደ ዴቪድ ግሮሽ ባለፈው በኮንግረስ ተጠይቆ ሲነግረን የወደቁ መላእክታን ምንድን ነው እነኝህን ዩኤፎዎችን ስጋ ለበስ የሆኑ ፍጥረቶችን ልዩ ፍጥረቶችን በአካል በስጋም ሁሉ ሪከቨር አድርገናል፣ መንኮራኩሮቻቸውንም በእጃችን ይገኛል ምናምን ብሎ እንዲመሰክር የተደረገው አሁን ቅርብ ጊዜ ታሪክ ነው። የሆነ ነገር እንግዲህ ወደ ዓለማችን እየመጣ መሆኑን እናውቃለን። ይፋ ሊያደርጉት ማለት ነው። ሊነግሩን ያሰቡት ነገር ሊያሳዩን ነገር አለ። የወደቁት መላእክት እንግዲህ የ666 የጨለማ ማህበረሰብ ብቻ አንድ እርምጃ አሁን መሄድ ፈልጓል። እስኪ ነው ይሄ የምታደምጡት ድምፅ እንግዲህ መረጃ ከውስጥ የወጣ ከሲአይኤ እና ከናሳ የወጣ መረጃ በዊስል ብሎወር የተለቀቀ ነው በጊዜው። ሲናዳምጠው የሚነግረንን እኔና እንመልሳለን። From people in the Pentagon that the buzzword in the secret of secrets in the Pentagon. ያሬድ አብረዋቸው ሲሰሩ ነው የነበሩት። አብረን እኮ አሁን የሲአይኤውም ምንድነው የናሳውም የእስራኤል ምንድነው የስፔስ ሳይንቲስት አብረው ከአሜሪካኖቹና ከእስራኤሎቹ ጋር ሲሰሩ ነበር ብለው ተናግረው የለ በይፋ። አሁን እንደዛ ነው አብረው ሲሰሩ ነበር እኮ። አሁን ይነግሩ the Sumerian gods are returning. እንግዲህ አሁን እንግዲህ የወደቁ መላእክት ዘሰማሪያን ጎድስ ተብለው ነው የሚመጡት። ለዚህ ነው አሁን እንግዲህ ከዚህ በፊት በለንደን አምጥተው በፓልሜራ
በፓልሜራ ኤንትራንስ ብለው የዚህ ካንቲባ ቦሪስ ጆንሰን የዛን ጊዜ ካንቲባው ነበር እና ያንን ህፃናትን የሚሰውበት ለአባዶን ህፃናትን የሚሰውበት ትንበር የአምልኮት የሰይጣኑን በር አምጥተው እዚህ ለንደን እንዳስቆሙት በቅርጹን ከዛ ወደ ዱባይ ከዛ ወደ ኒውዮርክ እንደወሰዱት ሁሉ ስናገር ነበር። እዛ የሚመለኩት አጋንንቶች እንግዲህ ይሄ ስታቹ የመጣው የዛን ጊዜ ቅርጹ ማለት ነው የድንጋይ ቅርጹ ከኢራቅ ነው። ተመልከቱ አሁን የሚያመልኳቸውን ነው እንግዲህ አሁን የሚያመጡልን ማለት ነው። በገልገሜሽ ዶኩመንት ላይ ተገልጿል ይላል። ገልገሜሽ ደግሞ አሁን የሰው ልጅ ባለፈው ፕሮግራማችን እንደምታስታውሱት እንግዲህ አሁን ገልገሜሽ ፕሮጀክት ምንድነው? የሰው ልጅ ግማሽ ሰው ግማሽ ሌላ ፍጡር እንዲሆን አድርገው ዲኤንኤውን ማበላሸት ብለው አሁን እየሰሩበት መሆኑን ደግሞ ባለፈው ስንነጋገር ነበርና ነገሩ ስለሚያያዝ ነው እዚህ ጋር ማሳያችሁ። እንቀጥል። Wow. Can you repeat that again, just in case anybody missed it? The buzzword in the Pentagon, in the military circles. ተመልከቱ። ይሄ እንግዲህ ዊስል ብሎወር የተናገረው ኔፍሊሞች ናቸው የሚመጡት። ኔፍሊሞች የወደቁ ጃይንቶች የወደቁ መላእክታን ልጆች ናቸው ዳግም የሚመጡት። አሁን እነሱ በሚገለጹበት ጊዜ እንግዲህ አሁን ለአንዴና ለመጨረሻ የዓለም ሕዝብ ሊሄድበት የሚፈለገው መንገድ ሊመሩት አስበዋል ማለት ነው። ተመልከቱ። ሎክ in the know about the cover up here. They kind of in whispered tones talk about the return of the Sumerian gods. And ያው ለንደን የመጣው የነበረው የዛን ጊዜ እና ዝም ብሎ አይደለም የጨለማ ማህበረሰብ የሚያደርጉት ይህንን ነበር እንግዲህ ለንደን የቀደሙ ፕሮግራሞች ሄዳችሁ ማየት ትችላላችሁ ያላያችሁ በጣም ይገርማል። We're talking about the what we would call aliens or fallen angels returning. ኤሊያንስ ፎሬን ኤንጀልስ ናቸው አለ። የወደቁ መላእክት ናቸው። ኤሊያን እያሉ ዩኤፍኦ እያሉ የሚጠሯቸው ፎሬን ኤንጀሎች ናቸው አለ። የወደቁ መላእክት ናቸው አለ። ተመልከቱ። Into the Middle East, into Old Sumer area. The Anunnaki. Well, could be. Under the other ancient names. Do you think that has anything to do with why we're in Iraq? ተመልከቱ እንግዲህ በጣም ይገርማል ወገኖች፣ በጣም ነው የሚገርመው። በጣም ኢንቢሊቨብል በጣም የሚገርም ሰዓት ላይ ያለ ነው። ከምን እንግዲህ የንስሐ ወስደን ተዘጋጅተን ከአምላካችን ተታርቀን እኛም ቤተሰቦቻችንም ሁላችንም ሀገራችንም በአጠቃላይ የምንቆምይበት ሰዓት ከመቼውም በላይ ፈጥኖ አያውቅም። አሁን በጣም የሚፈጥነው ጊዜው በጣም አስቸጋሪ ሰዓት ነው ያለው እና ጊዜ የለንም ለማለት ነው። ታዲያ ስለዚህ ስለ አንታርክቲካ ማን ተናግሯል መሰላችሁ? በተጨማሪ ትሩዶር የካናዳው ተናግሯል። ትሩዶር እንግዲህ ገና ፕራይም ሚኒስተር ሳይሆን በፊት ዘ አልቲሜት ኢቪል በዛ ይገኛል ብሎ መናገሩን በጣም ይገርማል። አያቸው እነኚህ ሰዎች እምነታቸው እኮ በጣም ነው የሚነግረው እና ዘ አልቲሜት ኢቪል ምን ብሎ በጊዜው የተናገረው እስኪ እንስማ። ተመልከቱ። አንታርክቲካን ጎብኝቷል። ይገርማቸዋል። ገና በወጣትነቱ ጎብኝቷል። አያችሁ ተመርጦ ወደ አንድ አቅጣጫ እንደሚመጡ አሁን ዓለማችንን ለመግዛት እና የሚናገሩ በኩራት ነው፣ ግን ደስ ብሎት ነው የሚያወራው። ስሙት። A frozen, wind-swept Arctic afternoon when I was bundled up into a jeep and hustled out on a special top secret mission. ሲክሬት ሚሽንን ለመጎብኘት በሄድኩበት ጊዜ እዛ ተመልከቱ እንዴት እንደሚናገር ስፔሻል ሲክሬት ሚሽን በጣም አሁን የሚጠብቁት ለዓለም ሕዝብ ይፋ ሊያደርጉት የሚፈልጉት ነገር አለ። ግን የወደቁ አጋንንቶችን ሲያመጧቸው እኮ በእንትን ነው የእኛ እናንተ የቀደሙ አባቶች አያቶቻችሁ ምናምን የነበሩ ወይም ደግሞ ስለ ዓለም የጠለቀ ምስጢር የሚያውቁ የሚረዱን እነኚህ በሌላ ፕላኔት ላይ የሚኖሩ ኢንተርጋላክቲክ የሆኑ ፍጥረቶች እኛም እስካሁን አብረናቸው ከነሱ ጋር ስንሰራ ነበር እናንተ እንዳደነግጡ ብለው ነው የሚያመጧቸው። ባለፈው አሳይቻችኋለሁ የዓለምን ሃይማኖት እምነቶች ሰዎች እንደሰበሰቡ በዩናይትድ ኔሽን ውስጥ እንደሰበሰቡ አሁን ኤሊያኖችን ይፋ ልናደርግ ነውና የዓለም ሕዝብ እንዳይደነቅጥ በየዶሚኔሽናችሁ በአምልኮተ ቤታችሁ ንገሩ ለሕዝቡ ለምዕመናኑ ብለው እንደተናገሩ ሁሉ አሳይቻለሁ በፊት። ተመልከቱ ጊዜው መፍጠኑ ነው። I figured I was finally going to be let into the reason for the existence of this high security Arctic base. As Aldrin went down. ሰማችሁት? ሃይ ሴኩሪቲ ቤዝ ብሎ በጣም ደስ ብሎታል። ተመልከቱ እንዴት እንትን እንደሚል
to Antarctica, and he made a tweet which got screenshotted and saved by thousands of people, thankfully, before it got deleted the next day. He said that there's people down here that were meeting that were facing the ultimate evil or something to that effect. ሰዎች እዚያ እንግዲህ የሚሄዱት አልቲሜት ኢቪልን በጣም የከፋውን እንግዲህ ዋናውን ይሆናል የወደቀው። ተመልከቱ አሁን ክብል ድንጋይ ተዘጋበት የሚባለውን አሁን ብዙ ሰዎች ሲናገሩ ፒራሚዱንም ነው ይላሉ። ፒራሚዱ ቅዱስ መልአኩ ቅዱስ ሩፋኤል ክብል ድንጋይ አድርጎ ዘጋበት የሚለው እነኚህ ድንጋዮች ናቸው። ከዚህ በታች ነው የሚወጣበት ጊዜ ሲመጣ ከዚህ ውስጥ ነው የሚወጣው። እዛ ሄደው ግን የሚያመልኩት ሰዎች ሄደው ይገናኟቸዋል። እነኚህን የሚሉት ቦታ ነው የሚሉት ይሄንን ነው። ተመልከቱና አሁን የሰውዬ እንደሚነግረን ሄደው ያዩ ሰዎች አሉ። ሄደው እዛ የሚሄዱበት ምክንያት ሊገናኟቸው ነው ይለናል። ስሙ And there's an entire advanced civilization there, including some of the largest pyramids on Earth, right in Antarctica. We drove slowly through and past the buildings, all of them very gray, windy. And we rounded a corner and came upon a red one. We stopped. I got out of the ትክክል ጠማማ ሻፎ ድንጋይ ትክክል ኢትዮጵያ ውስጥ ያው Jeep and started to crunch across towards the front door. I was told no. To the window. አያችሁ የሆነ ቦታ ጋር ፍሮንት ዶሩ ሲከፈት ከዛ በኋላ ወደ መስኮቱ ወደ ከንቱኑ አየን እያለ ነው። በጣም የሚገርም ነገር እኮ ነው የሚናገረው የሰውዬው። And Buzz Aldrin was invited, a space traveling or astronaut. ያው ያሬድ ናዚዎች ሄደዋል። የወደቁ መላእክታንን ዘር ከዛ አምጥተው የጀርመንን ህዝብ ለማቀላቀል ሄደዋል። Goes down there to meet with who? He said the ultimate evil. Pyramids down there are a lot. They're a lot bigger than the ones in super megalithic. One of the pyramids is 2 kilometers by 2 kilometers by 2 kilometers by 2 kilometers at base. Oh, wow. Looking into the Nikola Tesla stuff, and it sounds like Nikola Tesla got his information somehow from ancient Egypt. A lot of people say. ኒኮላ ቴስላ ፎርሙላ አለው አይደለም? ስለ ትራያንግል ምናምን የሚያወራበት ጊዜ ከኢጅፕትና ከእንትን ነው ያገኘው ፎርሙላውን የሚባለው በትራያንግል ፎርም የተሰራ ነገር በጣም ጠንካራ እንደሚሆን ነው ቅዱሳን መላእክት ያውቃሉ። ለዚህ ነው እንዳያወጣ አድርገው የዘጉበት። ኒኮላስ ቴስላም ከዛ ነው ያገኘው ፎርሙላውን የሚለው ብለው ሲናገር ነው የሰማችሁት። እንግዲህ ሰውየው ኢትስ አሜዚንግ በጣም ይገርማል። የሚገርም ሰዓት ላይ ነው ያለ ነው። ኦኬ በዚሁ ወደ ዋናው ዛሬ መርሃ ግብራችን እንሸጋገራለን ማለት ነው። የወደዳችሁት ካላችሁ እንግዲህ ላይክ አድርጉ፣ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ቤተሰቦቻችን ሁኑ። አሁን ደግሞ በመቀጠል እንግዲህ በትናንትናው ዕለት ኢንተርቪው ስላደረግኩት አንድ እንግዳችን እንትኑን ኢንተርቪውን አቀርብላችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዳችን ኢንተርቪው ያደረግኩት በላይቭ አይደለም፣ ትናንትና ነው የቀረጽኩት። ግን ምክንያቱም አንዳንድ ጊዜ አሁን ለምሳሌ በኦርቶዶክስ እምነት ውስጥ ያላችሁ ወይም በሌላም እምነት ውስጥ ያላችሁ ተመልካቾቻችን ትኖራላችሁና ይሄ ሃይማኖት ይዘት ያለው ወይም መንፈሳዊ ይዘት ያለውን ኢንተርቪው ዝም ብዬ ላይቭ ላቀርበው አልፈለግኩምና ለማንኛውም ግን ስለ ሰውየው በጣም ሳጠና በጣም ኢንተረስቲንግ ነው። ብዙ ነገር እንማርበታለን። እኛ ብቻ ሳይሆኑ ልጆቻችንም ይማሩበታል። ይሄ እንግዳዬ ኢሻ ቴርሙሳ ነመሲስ ይባላል። ነምሲስ ነው። ኔሜሲስ በጣም የሚገርም ኢንተረስቲንግ ሰው ነው። ራሱ ቢነግራችሁ ይሻላል። ኔሜሲስ ስንል አንደኛ ፎይ ማለት ነው ነው ምክንያቱም ለምሳሌ ሂሮ ኤንድ ኔሜሲስ በፊልም ውስጥ አላችሁ። ኔሜሲስ አንዳንድ ጊዜ ለክፉ የሚሰጥ ነው። እንደገና ባለጋራ እንደማለት ነው። ባለጋራ ጠላት እንደማለት ነው። ግን ያ ሳይገባው በፊት ያወጣውን ስም ለግሩፑ በኋላ ደግሞ ኔሜሲስ ብሎታል። ይገርማል።
ስሞች አንዳንድ ጊዜ የሚወጡበት ሁኔታ ራሱ አንዳንድ ጊዜ እኛ ለራሳችን ለድርጅታችን መጠሪያ ስም ያወጣን ሁሉ ይመስለናል። ግን አይደለም። አንዳንዴ የሚያወጣልን በውስጣችን ያደረ መንፈስ መሆኑን መረዳት ሁሉ አለብን። ክፉም ወይም መጥፎ አንዳንዴ ብዙ ነገር ነው የምንማርበት። ልጆቻችሁ ይሄንን ፕሮግራም ቢያዩ መልካም ነው። አይኖ አሁን ይሄኛውን ፕሮግራም በማቀርብበት ጊዜ የመጀመሪያውን ክፍል ነው ዛሬ ማቀርብላችሁ። ረጅም ኢንተርቪው ስለሆነ ሁለተኛውን ክፍል ደግሞ በሚቀጥለው አቀርብላችኋለሁ። የመጀመሪያውን ክፍል ሳቀርብ ለብዙ ሰው ለሁሉም ሰው እንዲደርስ በማድረግ የተለያየ ቋንቋ የሰው ልጅ ይናገራል። ከዓለም ክፍል ነው የምታዳምጡኝ። ስለዚህ አንዳንዶቻችሁ አተርጉም በእናተ ፖዝ እያደረግ አተርጉም ትሉኛላችሁ ብዙ ጊዜ። ግን ኖ ሁሉም ሰው እንዲገባው ስለምፈልግ እየተረጎምኩ ነው። ግን የማቀርበው ይሄንን ኢንተርቪውን ግን ከፕሮግራሙ በኋላ የእንግሊዝኛውን ቨርዥን እንዳለ ማለት ነው ፓርት ዋኑን የዛሬው አንደኛውን ክፍል እንዳለ በቃ ኢንተራፕት ሳንደረግ ሳይቆራረጥብን ነው መስማት ለምትፈልጉ ለሚለውን ደግሞ ከፕሮግራሙ በኋላ ከዛሬው ከላይቭ ፕሮግራም በኋላ ታገኙታላችሁ። ስለዚህ ይህንንም ተሳተፉ፣ ያኛውንም ተሳተፉ፣ በሁለቱም ትጠቀማላችሁ። በዚህኛው ያመለጣችሁ ቢሆን ወይም በትክክልም አልተረጎምኩትም ቢሆን ደግሞ እናንተ ደግሞ በደንብ አድርጋችሁ በራሳችሁ ተረጉሙታላችሁ ማለት ነው። ስለዚህ ታግሳችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወንድማችን ኤቲስት የነበረ ሰው ነው። በወጣትነት እድሜው ኤቲስት የነበረ ምንም እግዚአብሔርን ምንም እምነት የሌለው ሰው በቃ ምንም የነበረ ሰው ነው። ግን እምነት ካላቸው ቤተሰቦች የመጣ ሰው ነው። በኋላ ላይ በህይወት ውስጥ የተፈጠሩት ነገሮች በጣም ብዙ የተፈተነ ሰው ነው ይነግራችኋል ራሱ። ከዛ በኋላ ወደ እምነት የተመለሰ ሰው ነው። እንግዲህ በክርስትና እምነት ውስጥ ነው። በየትኛው ዶሚኔሽን የሚለውን ነገር በእንትን ባንልም እንግዲህ ወደፊት ደግሞ ወደ ተዋህዶ የምናስመጣው ይሆናል። በዚህ ነገር ላይ እያወራን ነው። ለማንኛውም ልጆቻችን ዛሬ ታዲያ በብዙ የሚዲያ በመዝናኛ ሰበብ በሚዲያ ኢንፍሉዌንስ እየተደረጉ ባለበት አይምሯቸው በተለይ በውጭ ዓለም ምን አሁንማ በውጭ ዓለም ብቻ አይደለም በሀገር ውስጥም በብዙ ብዙ ብዙ አቅጣጫ የማሳሳት ባለጌ እንዲሆኑ አይምሯቸውን እንዲስቱ ድንጋይ ዲያቢሎስ በሚወረውርበት ሰዓት በሚዲያው በፋሽን ኢንዱስትሪውም ጭምር እነኚህ አይነት ሰዎችን መጠየቅና ከነሱ ካለፉበት ህይወት መማር እኛ ወላጆች ልጆቻችን ከምንነግረው በላይ በጣም ይጠቅማል ብዬ ስላመንኩ ነው ይህንን እንግዳይን ኢንተርቪው ያደረኩት። ስለዚህ ልጆቻችሁን ሰብሰብ አድርጋችሁ እንግዲህ ቁጭ ብላችሁ ተመልከቱ። እግዚአብሔር ፕሮግራማችንን ይባርክልን። የምናገረው ነገር እግዚአብሔር ይቆጣጠርልን፣ እናንተም ደግሞ የሚጠቅም ይሁን። ስለዚህ ወደዛው ልውሰላችሁ ማለት ነው። ዛሬው ዋነኛው መርሃ ግብራችን በኢሶፕ ኢትዮጵያ ዲያቢሎስ ሀብት እንድሰጥህ ፈርማለኝ የብሪቲሽ ጎት ታለንት 2008 በፈረንጆቹ ፋይናሊስት የነበረ ፋይናል ደረጃ የደረሰ የዛሬ እንግዳችን ኢሻ ተርሙሳ ነምስስ ከእሱ ጋር ያደረኩትን ቆይታ እንግዲህ ቪዲዮውን እናዳምጥ። ኢሻ, welcome to the program, man. It's lovely to have you on the show. I know you were really, really busy today, and it is an honor, honestly, to talk to you today. I came across with the interview you gave some time ago on the YouTube channel called Touching the Afterlife. Yes. And at that time, I was basically researching. I always do my study to come up with an idea, brainstorming myself with what kind of programs can I do to educate and enlighten the youth in my community. And when I heard your story, I was very much moved by it. And I thought, oh, I need to talk to Isha, man. He would change a lot of minds. People who are searching spirits, they'll be informed by his message for the betterment of their life. And that's what brought us here today. እንግዲህ ያው ሪሰርቹን ለማድረግ እሱን ኢንተርቪው ለማድረግ ያሰብኩበት ምክንያት ነው የተናገርኩት። ቤዚክሊ አንዳንዴ ቁጭልና ስቴዲ ሩም ላይ ቁጭ ብዬ ሪሰርች አደርጋለሁ። ምን አይነት ፕሮግራም ለመስራት የት ጋር ሄጄ ሪሰርች ላደርግ፣ እነማንን ላነጋገር፣
ብዬ ታይሜን ወስዳለሁ። ሁሉም ፕሮግራሞች ማለት ትችላለሁ በዛ ላይ ተመርኩዘው የተሰሩ ናቸው እና በአጋጣሚ ታዲያ እንዴት ነው ወጣቶቹን ማንቃት የምችልበት? ወጣቶች ብዙ አይነት ነገር ለዚህ ለመሸወዱ ወደ ሰይጣኒክ ወደሆነ መንገድ ለመሄድ በጣም መንገድ እየተጠረገ ስለሆነ በዚህ በፋሽኑና በሚውዚክ ኢንዱስትሪው እስኪ በዛ ላይ ኢንቮልቭ ያደረገ እንግሊዝ ውስጥ የሚኖር ሰው ባገኝና ኢንተርቪው ባደርግ ብዬ ነበር። ሌሎችም አሉ እንግዲህ ከእግዚአብሔር ጋር በእንትን እናመጣለን እና ልጆቻችን ደግሞ ከነሱ ቢሰሙ በጣም እኛን ከመስማት በላይ ይሰሟቸዋል እነሱም ብዬ ስለማስብ ነው። ይህንን ነው እንግዲህ የነገርኩት። እሱም ተስማምቷል። ቀጥሎ እንደሚ So honestly, I'm looking forward to it. Yes. So Isha Nemesis, is that how you say it? Nemesis? So basically, so my name is Isha Chiramuta. Okay. But Isha Nemesis was the name I used for a long time when I was working in entertainment. So my first dance group, they got to the final of Britain's Got Talent back in 2008, and it was called Nemesis. Okay. እንግዲህ ስሙ ኢሻ ተረሚሱ ኔሜሲስ ኢሻ ተረሚሱ ነው ትክክለኛ ስሙ። ግን ኔሜሲስ የሚለውን እንግዲህ የዳንስ ግሩፑን በ2008 ይሄ ብሪትን ጎት ታለንት ላይ ሲሳተፉ እንደ ግሩፕ መጠሪያ የዳንስ ግሩፕ ነው። የዳንስ ግሩፕ መጠሪያ ስም አድርገው ያወጡት ስም ነው እና በጊዜው እንግዲህ የሃይማኖት ሰው ስላልነበረ ኔሜሲስ የሚለው ራሱ መጠሪያ ስም እንግዲህ ከየት እንደመጣ በኋላ እንደርስበታለን ይነግረናል። So I was always known to people as Isha Nemesis when I was choreographing or teaching classes or judging. So that's always been like the name. While I've been involved in entertainment, that's how everybody's known me. Yeah. So it's always stuck. It's got to the point where it's in my email. It's in so many different things. So, but my actual name is Isha Chirumuta. Okay. So Isha Chirumuta is African. Yeah, Zimbabwe. እንግዲህ በልጅነቱ በ8 ወር ነው ምናምን ይነግረናል። የመጣው ከዚምባብዌ ነው። ቤተሰቦቹ ዚምባብዌያን ናቸው። ግን እሱ ያው እንግዲህ እዚሁ እንደተወለደ ብላችሁ ቁጠሩት። ሞስት በ8 ወር ህፃን ልጅ ሲሆን ነው የመጣው ወደዚህ። I'm African as well. I'm Ethiopian. I've been living here. I think you, from your accent, I think you were born here, yes? No, so I was born in Harare. Yeah. But we moved to London when I was about 18 months old. So I was almost born here. Proper little baby when I came here. So yeah. So do you እስኪ እዚህ ጋራ መኮንን ማን ነው መልካሙ አረ በመተርጎም አትድከም እንደዚሁ ልቀቀው ያለኝ ነው እዚህ ጋር። እንዴት ነው እንደዚህ ነው የብዙዎቻችሁ ፍላጎት እንደዛ ነው? እስኪ ከመሄዴ በፊት እንደዚሁ ከሆነ እኔ ቀለኛል ችግር የለም። በኋላ ላይ ወይም አንድ ያስደምጫችሁ መጨረሻ ላይ እንነጋገር። ኖት ጄኔ እንዴት ምን ይመስላችኋል? ልናደርግ የምንችለው እንደውም ካስፈለገ ስልክም ራሱ ልንወስድ እንችላለን። መጨረሻ ላይ አንድ ያዳምጡትና ፓርቷንን ከዛ በኋላም እንደዛ ማድረግ እንችላለን። እስኪ በአይዲያ ሩም ላይ ንገሩኝ ምን ይሻላል? ይተርጎምና እንቀጥር ወይስ አንደኛውን ትሰሙትና ከዛ በኋላ እስኪ የእናንተን ውሳኔ በድምፅ ብልጫ። ይተርጎም የምትሉ አዎ የስ፣ አይተርጎም የምትሉ አይተርጎም። የስ ወይም ኖ በሉ። በቃ ተርጉም ነው፣ በቃ ተርጉም ነው። አዎ ይተርጎም በቃ ይቅርታ መልካሙ። በኋላ እንግዲህ ተመልከት ይተርጎም ተብሏል። በድምፅ ብልጫ ነው የምንሰራው። ኦኬ Do you often go back to Africa, to Zimbabwe? Not as much as I'd like to. My family last went, my parents went recently actually. I think they went back in the last year. Yeah. For me personally, it's been a long time. It's been probably 15 years since the last time I managed to go back. እንግዲህ ወደ ዚምባብዌ ትሄዳለህ ወይ ለእረፍት ከቤተሰቦች ጋር ነው ስለው 15 ዓመት ሆኖኛል ከሄድኩ ከቤተሰቦች ጋር ግን መሄድ ብዙ ጊዜ እፈልጋለሁ እስካሁን አልሄድኩም ነው ያለው። 15 ዓመት ሆኖኛል ከሄድኩ ነው ላስት ታይም ያለው። Actually that me and her really need to take the kids and go back down there, check out Victoria Falls and everything down there. Yeah, it's amazing. It's a beautiful country. So growing up, which part of London are you based in London at the moment? Which part of London did you grow up? Yeah, definitely. So I bounced around quite a bit. So I grew up in different parts of London. So I was in East London for a bit.
I was in North London, or North East London near Hackney, Finsbury Park, Seven Sisters. እንግዲህ የት አካባቢ እንግሊዝ ሀገር ኖረሃል እያልከ ነው? ቤዚክሊ ለንደነር ነው። ወደ ሚልተን ኪንስ የሚባል ትንሽ ወጣ ያለም ቦታ ኖሯል። ግን በአብዛኛው አስተዳደጉ ለንደን፣ እንግሊዝ ሀገር ለንደን ነው። ከህፃነቱ ከ8 ወሩ ጀምሮ ማለት ነው። እንግዲህ most of our time was spent in Hendon, which is kind of like North London near Brent Cross. And then when I was about 16 years old, we moved to Milton Keynes, which is just outside of London. And that's kind of where my entertainment journey really took off. Because before that, I had 2 goals. I wanted to be either like a professional footballer or I wanted to be a rapper. Those are the እንግዲህ በልጅነቴ መሆን የምፈልገው የነበረው ወይ እግር ኳስ ተጫዋች መሆን ነው ወይ ዘፋኝ መሆን ነው፣ ራፐር መሆን ነው፣ ራፕ አርቲስት መሆን ነው ፈልገው። ይሄን ብቻ ነበር ከልጅነቴ የምፈልገው ነው እንግዲህ የሚለን። ይሄን እንግዲህ የሚነግረን ቀስ ብሎ አሁን በኋላ ላይ ወደ አጋጠመው ነገርና ወደ ሌላውም ሊወስደን ነው ማለት ነው። እሺ few things that I was doing. Interestingly enough, actually, it's just dawned on me. I remember when I first started doing my music, because music was all I wanted to do at one point. And the name that I randomly popped into my head as the name I wanted to use was Red Dragon. And that was actually my name as a rapper for a long time. Now, music kind of stepped aside when የሚገርመው በልጅነቴ አሁን ወደዚያው ወዳለበት የህይወት የክርስትና ህይወት ከመምጣቱ በፊት ድሮ ሙዚቃ ለመስራት ፕራክቲስ በማድረግበት ጊዜ በልጅነት ያለ ይሄን እንግዲህ ሁላችሁም እንድታዩ ያስፈልጋል። ባይምሮ የመጣው አለ ለሙዚክ ለግሩፔ ለስሜ መጠሪያችን መጀመሪያ ያሰብኩት ሬድ ድራገን ቀዩ ዘንዶ የሚል ነው ባይምሮ የሚመጣ የነበረው ስም መጠሪያ አለ። ተመልከቱ። ከዛ በኋላ ነው አሁን እንግዲህ ያ ነገር አስተሳሰብ ለምን እንደመጣ በኋላ ነው የገባኝ አለ። Photography and dance work kind of took off. But I found it very interesting that for some reason at that point, that was the name that I chose. Yeah, we come back to that. We come back to that. አሁን ቆይ ስለዛኛው አሁን አትንገረን አልኩት። ቀስ ብለህ ትነግረናለህ ስለ ቀዩ ዘንዶ እና እዛ ውስጥ ዲፕሊ አትግባ፣ ከመጀመሪያው እየነገርከን ሂድ እያልኩት ነው። I want you to take us slowly because I mean when I want my viewers to feel exactly the same way I felt from the beginning. I want you to take us to the beginning when you were the child, because it's just I want the youngsters to learn from your story, you know, and we get to that in the end. So tell me about your upbringing, you know, your childhood. What led you to Britain Got Talent 2008? Before that, what was Isha like? እንግዲህ ቀስ ብለህ ከስረ መሰረተ ጀምረህ ስለ ልጅነት አስተዳደግ ኢሻ እንዴት ነበረ ልጅ ሆኖ እንዴት ነው ያደገው የሚለውን ነገር ከመጀመሪያው ከስረ መሰረተ ጀምረህ ንገረን ብዬ ጠይቀዋለሁ ማለት ነው። Yeah, definitely. I mean, I've gone through so much change over a period of time. I feel like the human I am now is completely different to the person that I was even 10 years ago, even 5 years ago, I'd say. And that's what the Holy Spirit can do for you. But me kind of growing up, I was very what's the best way to say it? I didn't really have any type of opinion when it came to religion. ኦኬ ከልጅነቴ ጀምሮ እና በልጅነቴ የነበርኩት ሰውና አሁን ያለውት ሰው በጣም የተለያየን ነው። እግዚአብሔር ረድቶኝ ነው እንጂ አሁን ያለውበት እንትን ህይወት በጣም ልወጣበት የማልችለው ነበር። ምንም አይነት ልጅ በነበርኩበት ጊዜ የእምነት የሃይማኖት ፍቅሩም ፍላጎቱም የለኝም እያለ ነው። One of the earliest things that I remember when it came to religion was I was in Sunday school, and I remember that I didn't really enjoy it. I know I mentioned in my other video on Touching the Afterlife that I never enjoyed going to church. So my parents kind of enlisted me into Sunday school. And again, I didn't really enjoy it. But one thing that they did to try and convince me that God exists is we did a little survey in Sunday school, and they asked us to fill in a form. I think I was probably 7 or 8 years old, right? And they basically said, okay, write down things that you like and that you'd really want. And I wrote them down. And a week later, one of them was Pogs. I don't know if you remember Pogs back in the day. There's little round cards. Yes, I do, yeah. It was like the precursor to like Pokemon cards. I used to love Pogs. And I was like,
ኦኬ እና ትምህርት እንግዲህ ቤተክርስቲያን መሄድ ባለመውደዱ ምክንያት በልጅነቱ እናቱና አባቱ የሚሄዱበት ቸርች ነበረ፣ የካቶሊክ ቤተክርስቲያን ይመስለኛል እያለ ነው። እና በዛን ጊዜ እንዲወድ ቸርች ቤተክርስቲያን እንዲወድ ለማድረግ ሲሉ ፖግስ የሚባሉ በጣም ህፃናቶች የሚወዷቸው እንደ ካርድ አይነት እንደ ጌም እንደ ፖኮማን አይነት ካርዶች አሉ። አንድ ሰሞን እንደ ሰደድ እሳት በትምህርት ቤቶች ውስጥ ምናምን ሁሉ ተበትነው ነበር። በተለይ እዚህ እንግሊዝ ሀገር፣ አሜሪካ እንዴት እንደሆነ አላውቅም። እነሱን ወዳቸው ስለነበረ እነሱን ቸርች በሚሄድበት ጊዜ እነሱን ሲሰጡኝ ቸርች እንድወድ ለማድረግ እነሱን ሰጡኝ። ግን የዛን ጊዜ እንደተረዳሁት አውቀው በዚች አድርገው እንደ ከረሜላ ሊያታልሉኝ ነው ብዬ ስለተሰማኝ ጭራሽ እንደውም ቸርችን እንድጠላ ሆንኩ ነው የሚለው። ግን የሚገርማችሁ ባይዘው ፖግ የሚባሉት እነኚህ የመጫወቻ ልጆች የሚሰጧቸው ካርዶች ምስሎቻቸውን ብታያቸው በኋላ መጣበታለሁ፣ በጣም ሴጣናዊ የሆኑ ምስሎች ያሏቸው ናቸው ላያችሁ ላይ። ለማንኛውም እሱን ራሱ መንመረጥነት የሚገርም ነው። ተመልከቱ። A week later, my parents randomly bought some for me. They're like, "Oh, here you go." And I was like, "How did they know?" But obviously, this was set up, right? Like they told my parents what I wrote down, and they went to pick something up to help convince me of what I was doing there, right? But I was a little bit wily. It dawned on me after about 2 weeks, and I was like, "This is amazing." Then it dawned on me, and I was like, "Hold on a minute. I wrote a form at Sunday school, and I said I wanted pogs, and a week later they bought me some." So even as a child, I clocked very quickly, and I was like, So that's how they found out. This wasn't any divine intervention or something that I was led to believe. It is what it is, like any parent would do for the child, right? Mm-hmm. So in a weird way, that pushed me away a bit, because I'm automatically thinking this is fake. Like they're trying to tell me this is what it is, but this is not what it is. So my whole concept of God was already kind of skewed and a bit set aside at that point. ስለዚህ አሁን እንግዲህ እዚህ ጋር ባጭሩ እንደው ልግለጸው ብል በውስጡ ከልጅነቱ ጀምሮ የሚፈታተነው ክፉ መንፈስ በመኖሩ ምክንያት ወላጆቹ ወደ ቤተክርስቲያን እንዲሄድ የቸርች ሰዎቹ የቤተክርስቲያን ሰዎቹ ወደ እምነት እንዲጠጋ በሚያደርጉበት ጊዜ ከውስጡ የነሱን እንኳን እንደው አታለው አማለው እንኳን ወደ እምነት ሊያመጡት የሚያደርጉትን ጥረት በሙሉ የሚያካሽፍበት ክፉ ሐሳብ ነበር ከውስጡ ከልጅነቱ ጀምሮ። ያ ደግሞ ለምን እንደመጣበት ይነግረናል። እና ከልጅነቱ ጀምሮ እንግዲህ ፕሮባብሊ የሚኖርበትም አካባቢ ይሆናል፣ አስተዳደጉም ይነግረናል። እሱ ብቻ ፈተና እንደነበረበት እየተናገረ ነው። I was a little bit kind of, I'll say more lost than I was. Mm-hmm. And it's no fault to my parents or anything like that. I would do the same for my kids. ይሄ የቤተሰቦቼ ወላጆች ጥፋት አይደለም፣ የወላጆቼ ጥፋት አይደለም። እንደዛ የሆንኩበት በራሴ ነው። በቃ እሱ ፍጥረቴ ነው የሚለው፣ ግን ፍጥረቱ ሳይሆን ክፉ መንፈስ ነው። But because of where I was, I do believe the journey I went through, I was supposed to go through, and that was already determined. So እነኛን የሄድኩባቸውን ጉዞዎች በህይወቴ በልጅነቴ መሄድ ምናልባት እንዲኖርብኝ እግዚአብሔርን ፈልጎ ሊሆን ይችላል። አሁን የተሻልኩ ሰው እንደሆን ምናልባት እንደዛ ብዬ ነው እኔ ማምነው እያለ ነው። I don't lay any fault on anything, on family or friends or anything like that, because I've taken everything. በልጅነቴ የሄድኩበትን የተቀጣሁበትን በመናፍስት የደረሰብኝን ቅጣት ቤተሰቦቼ አደረጉብኝ ወይ ጓደኞቼ ወይ ሌሎች ሰዎች አደረጉብኝ ማለት አልፈልግም። ራሴ በራሴ እንዳመጣሁት አድርጌ ነው መቁጠር የምፈልገው እያለ ነው። My route has led me here, ultimately saved and helping other people avoid the darkness. ስለዚህ ያ እንደውም እንደዛ ብዬ በማሰብበት ጊዜ ከዛ በኋላ አሁን የሆንኩትበት ደረጃ ምንድን ነው? እኔ የሄድኩበትን የጨለማውን መንገድ ማለት ነው ሌሎች ወጣቶች የኔ የሄድኩበትን መንገድ እንዳይሄዱ ድምፅ ሆናቸዋለሁ ብዬ ነው አሁን እየሰራው የመስራቱን መንገድ የጀመርኩት እያለ ነው። I was supposed to go through those things, so there's no blame whatsoever. But that was one of the things that kind of set me away. And I used to go to the Church of England. I know I made the mistake on my other video when I said it was Catholic. In my head, I knew it's not a Catholic church. I knew that. Mm-hmm. But I was leading on to another point, and I was trying to get everything together into one cohesive story because there's so many things. Mm-hmm. But yeah, it wasn't a Catholic church, but it was a church that I didn't enjoy. Something inside my spirit was just saying, this is not for you. And I didn't enjoy it at all. So that pushed me away from any ideology or any religious ideology. Automatically at that point, I was feeling
ኦኬ ካቶሊክ ቤተክርስቲያን ያልኩት ከሌላ ጋር አምታትቸው ነው። የካቶሊክ ቤተክርስቲያን ሳይሆን የሄድኩበት ሌላ የክርስትና እምነት ነው። ግን ከኔ ውስጤ ካለው መንፈስ ጋር ብቻ አልተስማማም እና ቸርች በዛ ምክንያት ቤተክርስቲያን መሄድን ጠላው እያለ ነው። Set aside and separated from. Yeah, so before even this had happened, now I would say probably my first spiritual encounter, I was probably about 4 years old. One of my እንግዲህ የመጀመሪያው እሱ ስፒሪቹዋል ነው የሚለው ግን መንፈስ እንግዲህ በሁለት ነው የሚከፈለው አይደል? ጥሩ መንፈስ አለ፣ መጥፎ መንፈስ አለ። አሁን እሱ እያወራ ያለው ስለ መጥፎ መንፈስ የመጀመሪያው የክፉ መንፈስ ጥቃት 4 ዓመት ሲሆነኝ እንደተፈጠረብኝ አስታውሳለሁ ይላል። 4 ዓመቱ እንግዲህ ተመልከቱ። earliest memories, if not my earliest foundation memory that I say for a fact was something that happened. We lived in a flat. I believe this was in like Baker Street sort of area. የምኖረው የነበረው ቤከር ስትሪት የሚባል በለንደን አንደኛው ክፍል ነበር. And I locked myself into my parents' bedroom. I don't know how I did it, but no one could get in. በምን ምክንያት እንደሆነ አላውቅም። ብቻ የእናትና አባቴን መኝታ ቤት እዛ ገብቼ በሩ በውስጤ ተቆለፈብኝ። They had to call the fire brigade out to actually take the door off because I think where the hinges are, they're on the other side. So you can't... ስለዚህ በሩ ከማውጣት ቤተሰቦቼን ማውጣት ስላልቻሉ የፋየር ብሪጌድ መጥራት ሁሉ አስፈለጋቸው። Actually access them to remove the door. So they had to get the fire brigade to actually take the door off. So I was in that room for probably 2 or 3 hours. እዛ መኝታ ክፍል ውስጥ አልጋ ስር ተደብቄ እስከ 2-3 ሰዓት ፈርቼ ፋየር ብሪጌዱ እሳት አደጋው ማለት ነው እስከሚመጣ ድረስ እየጠበቁ ነበር። በሩን ደርምሰው ሰብረው እስከሚያወጡኝ ድረስ። ይሄ እንግዲህ በ4 ዓመቱ የተፈጠረ ነገር ነው። እሺ I remember my brother and sister were giving me digestive biscuits under the door to try and feed me because I was hungry. 3 ሰዓት 2 ሰዓት በላይ እዛ ክፍል ውስጥ ተቆልፎብኝ ስለነበረ በሩ ተዘግቶብኝ ፋየር ብሪጌዶቹ እስከሚመጡ ድረስ ወንድሞቼ በበር ስር ብስኩቶች ይሰጡኝ ነበር ስለራበኝ። Bit of a cute memory. And I remember when the fire brigade came, they said to me, please move away from the door, maybe get into the bed so you're safe. So I got into the bed, and obviously I'm 4 years old, it's like a king-size bed. I remember going under the covers and I was crawling from where the pillows are to the bottom. And I remember ስለዚህ አሁን እሳት አደጋው ከመጣ በኋላ በሩን ስለምንደረምሰው በጉልበት ወይ ከአልጋው ስር ወይ ከቁም ሳጥኑ ስር ተሸሸግ፣ ምክንያቱም በሩ የሚወድቀው በር እንዳይመታ አሉኝ። just crawling, and about halfway I it's hard to explain, but I saw something coming the other way towards me and it stopped, and it was like it looked like a child. እንግዲህ ድንገት ይሄ እንግዲህ በእውን ነው በህልም ምናምን አይደለም። ድንገት አልጋ ስር ፋየር ብሪጌዶቹ በሩን እየደረመሱት ባለበት ሰዓት እኔ አልጋ ስር ተሸሽጌ ባለበት ሰዓት ድንገት ህፃን ልጅ ካልጋው ስር ማለት ነው ከአንደኛው አቅጣጫ በእኔ እድሜ ላይ ያለ ህፃን ልጅ አየሁ። Similar age to me, maybe slightly older, like palish skin, almost translucent with ፔሊሽ ስኪን ማለት ጤናማ ያልሆነ ሰውነት ያለው ህፃን ልጅ የሚመስል ድንገት ከየት እንደመጣ አይታወቅም። እዛ ክፍል ውስጥ እንግዲህ የእነሱ ቤት ነው፣ እነሱ ቤት የማይኖር ልጅ ድንገት ማለት ነው ከግድግዳ ውስጥ ይሁን ከምናምን አልጋው ስር ብቻ ወጣ ወደሱ። black eyes, like short. አይኑ እንግዲህ ጎስት እንደምንለው በፊልም እንደሚያሳዩን ይመስላል። አይኑ ጥቁር ነው። Black matted hair, like you'd expect on a newborn baby and have like the matted hair when they're born. እና ይሄ እንደ ልጅ ሲወለድ እንዳለው አይነት ጸጉር ሙልጭ ያለ አይነት ጸጉር እንደዛ አለው። If they have any similar like that, and it just stopped and it looked at me and we looked straight in each other's eyes. ከዛ ከልጁ ጋራ እኔም 4 ዓመቴ ነው እሱም በ4 ዓመት እድሜ ክልል ውስጥ ያለ ልጅ ነው። ይሄ ድንገት ብቅ ያለ ልጅ ጋር ለአይን ተያየን። To tell you the truth, I don't remember feeling any fear when I saw this thing, but I was 4 years old. So ግን አልፈራውም አየሁት። I'm not particularly surprised. And it just looked at me, I looked at it, it went kind of like that way, I went this way, and we just crawled past each other. እኔም እንግዲህ አልጋ ስር ከሆነ የደሃ ነው የሚሄደው የሚመስለኝ። ስለዚህ እኔም ወደዛ ሲሄድ አልፈራውም፣ እሱም እንደዚህ አልፎኝ ሄደ ማለት እንግዲህ እዛው ክፍል ውስጥ ማለት ነው። ከዛ ዲሳፒር አደረገ ነው የሚለው ተመልከቱ። And that was like one of the first spiritual encounters that I ever had. የመጀመሪያው እነኚህ እርኩሳን ምን ልበላችሁ እንደዚህ መናፍስቶችን ያየሁት የመጀመሪያው በአካል የመጀመሪያው የዛን ጊዜ ነበር። And it kind of tells me something that maybe there's a spiritual doorway that's been open. ምናልባት የዛን ጊዜ ይሆናል የመጀመሪያው
የነኚህ መናፍስቶቹ ወደ ህይወቴ የሚገቡበትና የሚወጡበት በር የተከፈተው ምናልባት የዛን ጊዜ ሊሆን ይችላል ብዬ አስባለሁ። For a very long time that allowed the spiritual world access. There probably are special circumstances where God would allow that in somebody's life in order to use them for a particular message. አንዳንድ ሰዎች ከዛ በኋላ ያወራቸው ሰዎች ምናልባት እግዚአብሔር የተወሰነ መልእክት እንዲያስተላልፉ ወይም ኤክስፒሪየንስ እንዲያደርጉ ያንን ይፈቅድ ይሆናል ይላሉ። Or particular ends for his kingdom. I feel like it's very possible there was some kind of door open prior to me at some point, as we know with generational curses. እኔ ግን እሱም ብቻ ሳይሆን እኔ ደግሞ ማምነው ምናልባት ከናቴ ከአባቴ ከጀነሬሽን ነው ላይ ከቅድማያት በዘር የተላል የመጣ የመርገም ወይም መንፈስ የዛር መንፈስ እንደሚባለው በእኛ ሀገር ማለት ነው። ፕሮባብሊም እሱም በአካል ተገልጾም ሊሆን ይችላል ብዬም እንደዛም አስባለሁ። ምክንያቱም በዛ ላይ ሪሰርች አድርጓል ማለት ነው። People can feel that 10 generations down and more. Technically, sin is a generational curse. ምክንያቱም በዚህ ነገር ላይ ሳጠና እርግማን መንፈስ እስከ 10 ትውልድ ድረስ እንደሚሄድና ልጆችን ሊያጠቃ እንደሚችል ሙሉ አንብቤ ያለው ከዚህ በፊት ይላል። That we all feel. So that I had the sense that okay, this is a door's open here, and it's not a good door. So that was the first time I kind of encountered this. ከዚህ ጋር አብሮ ያነሳሁት ነገር ምናልባት አንዳንድ ጊዜ የምንኖርበት አዲስ ቤት በምንገባበት ጊዜ እዛ ቤት ውስጥ የሚያደርጉት ነገር ሰዎች የሚያደርጉት ነገር መጥፎ ሰዎች መጥፎ አምልኮ እያደረጉ ያሉበትን ቤት ራሱ አንዳንድ ጊዜ ለእንደዚህ አይነት ነገር ሊያጋልጥ ይችላል። And throughout my childhood, from an early age right up until my teenage years, or say early teenage years, I had a situation where I was having nightmares every single night. At one point, it was probably... ከዛም በኋላ አልቆመም። ኦልሞስት በየቀኑ እነኚህ በማላቃቸው አይነት መናፍስቶች በሌሊትም አንዳንድ ጊዜ እንደዚህ በአይንም እያየ ብዙ አይነት ችግር ይፈጥሩበት ጀመር ማለት ነው። About 6 months, every night without fail, it was a nightmare. And it was the same... ለመጀመሪያ ጊዜ 6 ወር በተከታታይ 6 ወር ለመጀመሪያ ጊዜ ከዛ በኋላ ማለት ነው። Well, it was actually weird. It was like 3 different types of situations I always seem to find myself in. There was one where there was a city where it would start like a dream. I'm in this city. Yeah. And then it would turn into I'm being chased by a demonic entity in the dream and I have to run away. ከዛም በኋላ የሚያየው ህልሞች በሙሉ ሲያባርሩት ትላልቅ አይቷቸው የማያውቀው ከተማ ውስጥ ሲወስዱት በተለያየ ጥቃቶች ሊያደርሱበት ሲሞክሩ ሲያመልጥ እነዚህ አይነት ነገሮች እያየ ነው ማለት ነው የሚያሳልፈው። ከዛ በኋላ ያለው ህልሙ ሌሊቱ በሙሉ እንደዚህ ሆነ። But it got to the point I had these dreams so many times that I would pop up in different parts of the city, and it got to the point where I would know my way around the city from a different dream because I've dreamt about it before. Yeah. So I'll be like, oh, I know this bit because in a previous dream I was in the chicken shop around the corner and I'll walk around and everything's the same. በየቀኑ ስለሚደጋገምብኝ አንዳንድ ጊዜ ከቆንኩበት ሁሉ የሚቀጥል ሁሉ ይመስለኛልና ይሄኛውን ባለፈው ሳምንት ይሄኛውን ክፉ መንፈስ አይቼዋለሁ፣ ይሄኛውን ክፉ መንፈስ እንደዚህ ሲያደርገኝ እንደዚህ አሳልፌያለሁ ሁሉ ነበር። It's like a complete city in my dream and eventually I just knew where I was, but it always turned dark halfway through, then turned into a nightmare where I'm running away. Yeah. That was one that repeated quite a lot. A second one that repeated was my home in Hendon. I kept having this repeated dream where all the lights are off in the house and I'm upstairs in my room, the door's open. And I know there is a spirit, like a demonic entity in the living room right below me. But if I run down the stairs, I could probably beat it to the door. And I would have this routine. I would run down, run out the front door. And the way the street is, it's like a U-bend, like kind of like that. And my house is right in the middle. And on this side over here is like a motorway. It's called the Great North Way. I believe it's the A1. And that goes down towards Camden, past Finchley Road, and then up towards Edgware. So it's a big road. Yeah. And my routine was I just need to run down to that road, like around the U-bend, and then basically down to the main road where there's lots of cars. People will see me. አሁን በህልሙ የሚያሳየውን ነገር አንዳንድ ጊዜ ደግሞ በአካልም ራሱ የሚያጋጥመውን በቃ በሚሰማው ነገር ሁሉ በሚኖርበት አካባቢ በሚያውቀው ሁሉ ጋር እያደረገ ይፈታተነው ጀመር ማለት ነው። Safe. And the routine in the dream is I get out to the street, I go around the U-bend. When I get to about here, I turn around and I see this dark shadow come out the house and it's following me.
And then all of a sudden I can't run. I'm like trying to run, but I'm going at like 2 miles an hour. Like lots of people would feel in these sort of encounters. And I'm doing my best to get away. And at first I used to wake up kind of halfway down. Yeah. Then it got to a point where I would make it to the road, but this thing would keep chasing me. Yeah. And through other encounters I was having, I realized actually if I can find a way to kill myself in the dream, it will wake me up. And then በጣም ይሄ ጥቃቱ በጣም እየበዛ በየቀኑ እያስጨነቀው ይህን በህፃንነቱ ማለት ነው በህፃንነት በነበረበት ጊዜ በጣም አስቸጋሪ ደረጃ ስለደረሰብኝ አለ ምናልባት በዛው በየቀኑ በምጠቃበት እንትን ውስጥ ህልም ውስጥ ምናልባት ራሴን ህንፃ ላይ በሚያወጣኝ ጊዜ ከህንፃው ላይ ራሴ በፈቃዴ በወድቅና በሞት እኮ ከዛ የሚያሰቃዩት ሰው ስለሚያጡ ርኩሳን መናፍስቶቹ ይተውኛል ብዬ ሁሉ ወደ ማሰብ ደረሱ እንግዲህ ተመልከቱ በጣም ስቃይ ነው escape it. So my new routine was then, right, if I could run into the middle of the road and get hit by a car, I'll wake up. And that became the new routine. Then they realized that this was the way out and they changed it. So this recurring dream kept coming back and I'd run into the road and all of a sudden there's no cars. There'll be like one car here, one car there. And ከዛ እንደዛ በያሰብኩ ተዘጋጅቶ ወደ አልጋው በሚሄድበት ጊዜ እንደዛ ተዘጋጅቼ አሁን እንደ በትናንትናው በህንፃ ላይ አውጥቶ እገላለሁ ያለ በሚያስፈራኝ ጊዜ እሱ እገላለሁ ሳይለኝ በፊት እኔ ራሴን ወረውራለሁ ብዬ ራሴን ካደረኩ የሚያሰቃዩት ሳይኖራቸው ሲቀር ይተውኛል ብዬ ሳስብ በሚቀጥለው ህልም ውስጥ በመሆንበት ጊዜ አለ መኪና እንዳይገጨኝ መኪና ጭራሽ ያጠፋሉ አለ ህንፃ ማውጣት ይቀርና ህንፃ መሬት ላይ እንደሆነ ያደርጉኛል እያለ እየነገረን ነው So it's almost like it was learning. It was like, you're not getting out that way. Almost like in the Matrix, you know, when they have to use like some sort of exit to get out. And then they try and change it. It was like that. ልክ እንደ ሜትሪክስ ፊልም አድርጋችሁ ማየት ትችላላችሁ በሜትሪክስ ፊልም ላይ እንደምታዩት ዋናው ተዋናዩን እንዴት ማአት አይነት ጥቃት ሊያመደርሱበት እንደሚችሉና የተለያየ አይነት ፈጠራን እየፈጠሩ የሚያመልጥበትን መንገድ እንደሚዘጋጉበት ማለት ነው ይላል like, right, or like a meta universe like a Facebook meta universe ልክ እንደ ሜታ ዩኒቨርስ ማለት ነው ያልኩት አዎ አለ exactly and it's like they're coding and they're just changing it as they go and that's how it felt and they were finding new ways to keep me in these dreams and then what they then changed was I would have a dream and then I would feel like I've woken up and I'm in my bed everything's normal which was like early astral projection for me because that's what እንደዚህ ያደረጉ በህልሜ ያለማመዱኝ ያጠቁኝ ያስጨነቁኝ ከመጡ በኋላ ድንገት መቀየር ተጀመረ አሁን ወዴት ሁለተኛው ስቴጅ ላይ ወሰዱኝ አለ አሁን እንግዲህ ከተወሰነ ዓመት በኋላ ማለት ነው ሁለተኛው ስቴጅ ደግሞ አሁን እንግዲህ ይሄንን ምን ማረው እዚህ በኢንተርቴይንመንት ኢንዱስትሪ ውስጥ ያሉ ሰዎች የሄዱበትን አቅጣጫ እዚህ አሁን የደረሱበት ለመድረስ እንግዲህ በደንብ እንድንረዳ ነው ወገኖቼ የገባው መተረጉሙ እና በኋላ ላይ ወደ አስትራ ፕሮጀክሽን ደግሞ ወሰዱኛል አስትራ ፕሮጀክሽን ማለት ነው አልጋ ላይ ተኝቼ አለ ነፍሴ ስጋዬን ለቃ ስትወጣ ባይኔ ልክ እንደሚወጣ ሰው ሆኜ አይ ነበር ከዛ በኋላ በነፍሴ ይወስዱኝ የሚፈልጉት ቦታ ይወስዱኝ ጀመራለ መጀመሪያ በህልም ከዛ በደዚህ when your spirit leaves your body you can see yourself sleeping you can see your room as it is and I'd get up and I'm like okay this is great and then I realize something's not right and then one of these entities starts approaching and this feeling of fear that you get is paralyzing it's indescribable and sometimes you can't even talk because you're so scared just in the presence of them because of their aura is it like just in your dream or sometimes they just like come vividly like in the dream okay you can feel them but it's a tough one for me because when you think of it and say this is a dream people in their mind automatically think oh that's just like a normal dream right like everyone has them it's normal but what they don't understand is you አንዳንድ ሰዎች አሁን ስለዚህ ሳወራቸው እኮ በህልም ነው ብለው ሊቆጥሩትና ቀለል አድርገው ሊያዩት ይችላሉ ግን አይደለም ይሄኛው አይነት ህልም እንደዚህ ወይም ቅዠት እንደዚህ አይነት ሳይሆን በትክክል ነፍሴ ከስጋዬ ወጣ አልጋ ላይ ስጋዬ ተኝቶ እያሳዩን ከዛ ነፍሴን ሌላ ቦታ ወስደው የሚፈትኗት ፈተና አይነት ስለሆነ ይሄ ህልም አይደለም የሚሆነውን ነገር አካባቢዬን ሁሉ ነገር አውቀዋለሁ እያለ ነው I mean prophets had visions in their dreams and God came to them that's not just a dream that's a vision but it happens while you're dreaming it's a similar concept to when you're faced with these demonic entities
your spirit actually leaves your body. So that is more real than what's happening in the physical world, because the spiritual world is essentially where you come from. So that is really where you come from. So when you're there, everything's heightened. Your sense of smell, your eyesight, your hearing. በዛ ስቴጅ ውስጥ በምትሆኑበት ጊዜ ያለ ነው ሁላችን ልክ ማለት ወደ ሲኦል ውስጥ ነፍስ በምትሄድበት ጊዜ ወደ ሲኦል ነው እንግዲህ ነፍሱን ይዘው የሚሄዷት። ደጋግሞ ነው የሚወስዷት። አሸታለሁ አለ፣ አያለሁ አለ፣ እቀምሳለሁ አለ፣ እነካለሁ አለ። ልክ እንደውም አሁን ካለንበት ህይወት በበለጠ ሁኔታ ኢንሃንስ ሆኖ ስንቀምስ በጣም መቅመስ፣ ስናሸት በጣም ማሽተት፣ እንደዛ አድርገው ነው አለ የሚሰማን። በነፍስ ነው አለ ጉዞ እንዳደርግ የሚያደርጉኝ። ተመልከቱ። Everything is completely heightened. It feels more real there than it does here. So the sense of fear is also heightened because it's so much. በዛ ምክንያት ስጨነቅም የእውነት ነው የምጨነቀው አለ። ልክ እሱም ራሱ እንዲጨምር ተደርጎ በነፍስ ስለሆነ የሚጨነቀው። Worse, and it's like your spirit knows everything. And you have a sense of knowing when your spirit is separated. You just seem to know things, and information can immediately download into your head. You just know, which is why they say a lot of people in heaven will know each other. In a lot of testimonies I've seen, ስናውቅም በነፍስ ስለሆነ የምናውቀው ብዙ ነገር እናውቃለን እያለ ነው። Just have this sense of knowing because your spirit knows. So yeah, it's terrible. I'm sure as a child especially it must have been very frightening, and it must have been very terrible for you. I mean, and it was very frequent like you described. Was there instances that it got to a point where you have to tell your mom, for example? ስለዚህ ይሄ ነገር እንግዲህ በጣም በየቀኑ እየተከሰተብህ ስለመጣ ለረጅም ጊዜም እንደዚህ አይነት ጥቃት የክፉ መንፈስ ጥቃት ስለሚደርስብህ እያደገ እየጨመረ እየሄደ ያለ የርኩሳን መናፍስት ጥቃት ሲደርስብህ ታዲያ ለወላጆች የምትናገርበት ጊዜው ነበር፣ አጋጣሚው ነበር ወይ? ለመናገር ሞክረህ ነበር ብዬ ነው የጠየኩት። Yeah, it got bad. So it got to the stage where it started to affect me mentally. ከዛ በኋላ የመንፈስ ጭንቀት ውስጥ እንድገባ ሆንኩ። ማለት አእምሮ ህመምተኛ ሁሉ ወደሚሆንበት መንገድ ሁሉ እየሄደ በመሆኑ ምክንያት በጣም ነገሮች እየባሱ ሄዱ ማለት ነው። ተመልከቱ ወገኖች። I wasn't functioning normally. I wasn't the same person, I don't think, as I was. I spoke to my parents about it, but I think they viewed it as dreams. ወደ ለቤተሰቦቼ በመናገርበት ጊዜ መጥፎ ህልም ነው፣ ቅዠት እኮ ነው። ቀጥሎ ደግሞ ይናገረዋል። በጀርባ ተኛ፣ በጎን የምተኛ ከሆነ እንደዚህ አይነት ቅዠቶችን ታያለህ ተብሎ ነው እንግዲህ ከእናቱ የተነገረው ማለት ነው። So it's like, okay, we figured out a pattern that when I sleep on my back, I automatically have an attack. So I started sleeping on my side, and that helped. But sometimes በጀርባ ስተኛ ነው እንደዚህ አይነት ነገር የሚያጋጥም። ይቅርታ፣ በጎን ስተኛ ደግሞ ቀለል ላታያቸው ትችላለህ። በጎን መተኛት ነው አለችኝ እናቴ እና በተወሰነ ደረጃ ረድቶ ነበር፣ ግን ያው ነው። Know that in my dream I've rolled onto my back because I can feel the dream changing into a demonic attack. And then I'd wake up and I'm on my back, and I would know that that's when it happened. So it was a bit weird. And then it got to the point they were just attacking me regardless of how I'm laying. But it was worse. ግን ምንም በፈለግ በጎን በተኛ በጀርባ በተኛ ምንም ባድረግ በቃ ምንም የማይተውኝ መሆኑን እያወቅኩ ሄድኩኝ። I lay flat on my back for some reason. And it got to the point it was so bad. I was terrified of the dark. Terrified. It got to the point where walking home from school in winter was tough. በዛ ምክንያት ጨለማ ባየው ጊዜ ሁሉ በቃ መፍራት ጀመርኩ። አንዳንዴ ትምህርቴን የሚጨርስበት እንግሊዝ ሀገር ደግሞ በጊዜ ነው የሚጨልመው። ትምህርቴን ጨለም ብሎ ከትምህርት ቤት ወደ ቤት በሚሄድበት ጊዜ ጨለም ካለ በጣም በቃ ደነግጥ ጀመር። ማለት እንግዲህ መንፈስ ጭንቀቱ እየባሰ በእነኚህ በማይታዩ ርኩሳን መናፍስት እየጨመረበት ወደ መጥፎ ደረጃ ሄደ ማለት ነው። Because we lived right by a park and it's very poorly lit. At the top of the park is where the Church of England is, and a graveyard. And I had to walk through that with zero light every day on the way home from school. እና ደግሞ በአጋጣሚ ሆኖ እኔ የምኖርበት ሰፈርና ቤታችንና ትምህርት ቤታችን ሁል ጊዜ ከትምህርት ቤት ጨርሼ የሚሄድበት ቦታ የሆነ ቦታ ላይ በተለይ መብራት የሌለው ቦታ ነበርና ያ መብራት የሌለበት ቦታ ደግሞ እሱ ይመጣበታል። መቃብር ያለበት አካባቢ ነበርና ሁል ጊዜ በቃ ጭንቀት ነበር ያለ። It used to terrify me beyond belief. Because of all these attacks that I kept having, and I knew that these things were around me to enhance. ስለዚህ ይሰሙኝ ነበረ በህልሜ ብቻ ሳይሆን በቀንም ራሱ አካባቢ እንዳሉ ሁሉ ይሰማኝ ነበር። That fear, because they have these spirits that all they would do is make you feel a certain type of way. And they were just throwing fearful thoughts into me and giving me all of these
negative energies about anything they possibly could. And just that walk home was horrible. Being at home at night when I turned the light off to get into bed, I would turn it off and run into bed to get there as quick as I humanly could. ቤት ውስጥ ባለሁበት ጊዜ መብራት አበራለሁ። ከዛ መብራቱን አጥፍቼ ቶሎ ብዬ አንሶላ ውስጥ ገብቼ ነው የምተኛው አለ። በልጅ እንግዲህ ብዙ ህፃን ልጆች ነገሩ እንደዛ ነው የሚያደርጉት። Because at this point I didn't realize I was astral projecting or anything or having these encounters. እንግዲህ አስትራ ፕሮጀክት ማድረግ ጀምሯል። ከዛ በኋላ ማለት ምንድነው አሁን እንግዲህ ብዙ አሁን ዘፋኞች እየሰማችሁ ነው። አስትራ ፕሮጀክት ሽን እያሉ ይናገራሉ። በዘፈናቸውም ላይ በግጥማቸውም ላይ ሁሉ ይናገራሉ። እንመጣበታለን። እሱም ይናገረዋል በኋላ። በዚህ አይነት መንገድ ነው እንግዲህ ነፍሱ እንደዚህ ለቃ እንድትወጣ አይነት እያደረጉ ያሰቃዩት ነበርና ሌላ ቦታ ነፍሱን እየወሰዱ በሱ በሚገልጸው አይነት ሁኔታ እንግዲህ ብዙ ነገሮችን ኤክስፒሪየንስ እንድታደርግ ስቃይ እንዲደርስባት ሁሉ ያደርጉ ነበር ማለት ነው። ተመልከቱ። Terrible nightmares. So sometimes I would be like, I don't even know if I'm asleep or awake because if the room is dark, you don't. በኋላ ላይ መንቃቴንና አለመንቃቴን ሁሉ አላውቅም። ምክንያቱም ክፍሉም ጨለማ ነው፣ ነፍሴም ሞታለች። ስለዚህ ግራ የተጋባ ሁኔታ ሁሉ ላይ እየደረሰብኝ መጣ። Notice the time at which you separate. Yeah. So to me, it's just like, okay, I'm fine. And the next thing you know, it's an attack. And they can pull you right out of your body while you're trying to sleep. And በመተኛበት ጊዜ ከሰውነቴ ውስጥ ጎትተው ያወጡኝ ነበር እያለ ነው ነገረው። If you don't know, you wouldn't even realize it's happened. But later down the line, I realized what it was and I got used to it. I won't say I got used to it, but I understood it better. ከዛ በኋላ ማንም እንደማይገላግለኝ ሳውቅ በቃ ምንም በቃ ተላመድኩት አለ በቃ። But at that point, it was shocking. And I was having multiple attacks a night. I would have like a dream sequence, would have one nightmare, and then it would move straight into another one, straight into another one. And it would just hit me like that. በአንድ ሌሊት ብዙ ጊዜ የተለያዩ ርኩሳን መናፍስት የተለያየ ጊዜ አይነት አታክ ይፈጥሩብኝ ነበር አለ በልጅነቴ። I got to the point where I had an issue where I was like 7 or 8 years old and I was still wet in the bed because በዚህ ምክንያት 8 ዓመቴ 9 ዓመቴ የሆነው ሁሉ እንግዲህ አልጋዬ ላይ ሸና ነበር አለ። እንግዲህ ይሄ ብዙ አባቶች ሲናገሩ አንደኛው በመንፈስ ያለበት ሰው እንትን ነው። በጣም እንግዲህ እንድናይ ነው ሁላችንም ነገሮችን እና እንደዚህ አይነት ችግር ያለባቸው ልጆች በሚያጋጥማቸው ጊዜ ዝም ብሎ ፈርቶ ነው እንትን ብሎ ነው ምናምን ረስቶ ነው ልጄ በዚህ እድሜው የሚሸናው ካላችሁ እንትን ብላችሁ እንዳታስቡ። አንደኛው ምክንያቱም የመንፈስ ጥቃት ሊሆን ስለሚችል ወደ ጸበልና ወደ ሌላም ቦታ እንግዲህ መውሰድ እንዳለባችሁ ማሳያው ይሄ ነው። ተመልከቱ። I was terrified to get out of bed to go to the toilet because of the dark. And then to help solve that problem, I used to stash like 1.5 liter Coke bottles that were empty in my cupboard. So አንዳንድ ጊዜም ጨለማም ስለመፈራ ፕሮባብሊ እንግዲህ ሊሆናል ብሎ አስቧል የሚሸናው አልጋ ላይ። ከዛ በኋላ ግን ትላልቁን ይሄንን የኮካ ባዶ እንትን ላስቲክ መኝታ ክፍል ያደርግና እዛ አስቀድሜ ይሸናለሁ። Really desperate, I could pull that out and use that and jump back into bed because I would not leave. ምክንያቱም ወደ ሽንት ቤት ለመሄድ ስለሚፈራ ማለት ነው። I would just stay there. It was that serious. And there was one turning point where I don't know if it was an attack or a dream, but I think it was probably an attack. But I remember I was walking down this long winding path from my primary school and there was lots of parents and kids walking around and I was walking out and I saw this demonic looking entity walking up the path towards me. እንግዲህ የቀን ነው የሚያወራው። በድሪሜ ይሁን በእውነት ተምታቶብኛል ግን አለ አንድ ጊዜ ከፓርክ እንግዲህ መናፈሻ ቦታ አለ እዛ ሀገር በየቦታው ነው ያለው። ከአቋርጬ ሲሄድ በፊት ለፊት ሁሉ የታየው እንዳለ ነው የሚናገረው። And I again had that sense of fear and it was horrible. And then at this point I just exploded and I was absolutely cussing at this thing. I was shouting, telling it because I think something twigged in my head because I remember this very specifically in this dream. It was actually, now I think about it, it's quite funny. There were these two guys that walked in front of me and they looked like bodybuilders. They were massive. They were walking down the path. እነኚህ ደግሞ እንግዲህ ፓርክ ውስጥ ያጋጠሙኝ አሁን እንግዲህ የሚመስለኝ የሚቀያየሩን ፍጥረቶች ይኖራሉ። አንዳንድ ጊዜ እኮ ስጋ ለበስ አጋንንትም አሉ በብዙ ቦታ በተለይ እዚህ አምልኮ የሌለበት ሀገር ውስጥ ይሄ ሁሉ ነው ያለው የሚያጋጥማቸው ልጆች እና እኔ ከነሱ ሳይዝ ስትነጻጸር በጣም ትንሽ ነኝ አለ። እነሱ ትላልቆች ናቸው አለ ግን ዲመኖች ናቸው ያለ ነው ሰው። This thing just walked around them and that's where I snapped. So I was like, hold on a minute. I am like 120 pounds of absolutely nothing at this point
Yeah. You got these massive guys. If you're going to eat someone, there you go. You just walk past them and come after me. That logical part of my brain said something is not right about this scene. And that's when I went mad and I attacked them. And I was like, you leave them, you come after me. Yeah. I was shouting. And then I just woke up and the thing just left me alone. And I was like, okay, this might be a bit of a turning point. Yeah. Evidently, it wasn't a turning point. But yeah, it was tough. So you kind of ስለዚህ እንግዲህ በኋላ ላይ ማንም እንደማይረዳው በሚያውቅበት ጊዜ በራሱ ባለው ቁመና መናፍስቶቹን መቃወም ጀመረ ማለት ነው። አሁን እንግዲህ በህልማችን ፈልገን መቃወም አንችልም። ይሄ ልጅ ግን በነፍሱ ስለሆነ ነፍሱ መቃወም ጀመረች ብንል ይሻላል። በቃ ተውኝ፣ አትንኩኝ ምናምን ብሎ መቃወም ጀመረ ማለት ነው። ምክንያቱም እርዳታ እንግዲህ ከሆነ ቦታ ካላገኘ ራሱን መከላከል እንዳለበት ወደ ማመን ጀመረ ማለት ነው። Like developed a way to deal with them basically as you grow along. A little bit, but they kept attacking. It just became less frequent. So I think they started attacking in different ways. So after that, I then had, because they can attack you spiritually and physically as well. And ስለዚህ ጥቃቱ መንፈሳዊ በሆነም ይዘት ነው የሚያጠቁም በማይታይ ማለት ነው። እንደገና ደግሞ ፊዚካሊም ደግሞ ጥቃት ይደርስብን ጀመራለ። ፊዚካሊ የሆነውን ማለት በአካሌ ላይ ማለት ነው ይነግረናል። Got attacked physically for sure. I developed this allergy, this rash that used to appear all over my body. And it was so bad. I spent my 16th birthday in hospital. And እንግዲህ አሁን በ16 ዓመቱ አሁን ደርሷል። አሁን ደግሞ 16 ዓመት በሆነ ጊዜ አሁን እንግዲህ ሌሊት ጥቃት ያደረሱበትን እነኚህ ኩንፋን መናፍስት ማለት ነው አሁን በቪዥን መሆኑን የምናየው እዚህ ጋር ምን እያለን ነው? አሁን ደግሞ በአካሌ ላይ ማታ ጥቃት ተደርሶብኝ በአካሌ ላይ አሁን መታየት ጀመረ ማለት እንደ ይሄ እንደ ኩፍኝ አይነት ነገር ቁስል እንደ ፈልጣጣ አይነት የሚመስል ሰውነቴ ላይ 16 ዓመቴ ላይ ወጣ እና የዲሞኒክ አታክ መሆኑን በደንብ በማቀው ሁኔታ አለ። የሰይጣኖቹ የመናፍስቶቹ እርኩሳን መናፍስቶቹ ጥቃት በሚመስል መልኩ እንግዲህ እኔ ወንደር ሰምታይምስ ወደ አንዳንድ ቦታ ልጆቻችሁን ስትወስዱ ሽፍታ ምናምን አገር ሲቀይሩ የተለየ አንዳንድ ቦታ አዲስ ቤት ሲገቡ ልጆች ሽፍታ ይወጣባቸዋል። የተለየ እንደ አለርጂ የሚመስል ግን ምንም በምን እንደመጣም በምንም እንደጠፋም ማናውቀው ሁኔታ ይከሰታል። እንደሱ አይነት ነገር ነው የሚነግረን ያለው። Started like I'd get this rash maybe once in 3 months, and it got to a point where after a couple of years, every single day I had these like lumps all over me. And when I tell you, like some of them were like half a tennis ball. Imagine that on your body. አንዳንዶቹ ውሃ የቋጠሩ ትላልቅ የሆኑ ሽፍታዎች ሁሉ ነበሩ እና ይመጣሉ ይሄዳሉ። All over, you're covered. I had it on my face, on my arms, on my stomach, chest, back, legs, everywhere. Even in my lips, they used to swell as well. It was bad. Eyelids, and it was itchy. Like it was that level of itchy where I would actually want to start bleeding because I'd rather ያክኩት እስከሚደማ ድረስ አካው ነበረ ያለ ነው pain than that itch. Wow. Yeah, that's when I got introduced to calamine lotion. Okay. I used to get it in buckets. እና calamine lotion ጠቀም ነበረ ያንን እንዲተወኝ ብዬ ግን ሐኪሞቹ ሌሎች ምንም ነገር ሊያደርጉልኝ አልቻሉም። ሁሉን ምርመራ ተደረግኩ፣ ነፃ ነው። ግን ያውቀዋል ያው የዲሞኒክ አታኩ የክፉ መናፍስት ጥቃት እንደሆነ እየደረሰበት እንደሆነ ያለ የሚያውቀው። አሁን በፊት ስፒሪቹዋል ብቻ ነበር፣ አሁን ደግሞ ፊዚካል በሰውነቱም ላይ ማለት ነው። ተመልከቱ። And fill the bath and like cover myself, and that was one of the few things that even remotely helped. I went to Guy's Thomas Hospital for that and did every test under the sun. Everything came back clear. እንግዲህ ሴንት ቶማስ ሆስፒታል እዚህ የልጆች ሆስፒታል ነው፣ ትልቅ የሚባል ነው በእንግሊዝ ሀገር። እዛ ሄጄ ሁሉንም ቴስት አደረጉ፣ ምን ሊያገኙት አልቻሉም። Not one doctor that found out what was wrong with me. And I was having this at this point every single day. I had it covering my body and it was horrific. It was shocking. And yeah, it got to the point where my parents were so desperate because it started to affect my throat. My throat would swell up and I can't breathe. ቤተሰቦችም ግራ ገባቸው፣ ቸገራቸው፣ ምን እንደሚያደርጉ አያውቁም። ጉሮሮዬንም ሁሉ ያንቀኝ ጀመር አለ። And yeah, we narrowed down my diet. It wasn't that. We narrowed down drink. Wasn't that. በመጠጥ አለርጂ ይሆን በምግብ አለርጂ ይሆን ተብሎ ሁሉም ነገር ተሞከረ አለ፣ አልሆነም አለ። Fabrics, what are we using for the laundry? Everything you can imagine. Nothing. It was nothing. There was no root cause. Now I look back and I think it's very likely I was being attacked spiritually, but I didn't know. So spiritually, physically as well. This is a physical attack, more or less.
it would manifest. It would manifest like that. And one thing that confounded my feeling when it comes to that kind of attack was James K, who did his interview where he was married to a witch on the day he was born. Yeah, after you talked about it on the actual interview, I went and listened to him. It was very interesting. Yeah, I would recommend my viewers as well. Probably James K የሚባል በኋላ እንግዲህ በዚህ ችግር ውስጥ 16 ዓመት ሆኖ ይሄንን በሚያደርግበት ጊዜ ዶክተሮቹም አረዳ ሲሉት እንግዲህ ለምን አረዳ ሲለው ቪዲዮዎች እንደዚህ አይነት ተመሳሳይ ጥቃት የሚደርስባቸው ሰዎች ቪዲዮዎች የሰጡትን ቃለ መጠይቅ ማየት ጀመርኩና ጄምስ ኬ የሚባል ሰው አፍሪካ ውስጥ ያለ እንደዚህ አጉል አምልኮ ውስጥ የነበረ ሰው በዛ ምክንያት መንፈስ ጥቃት ደርሶበት ተመሳሳይ ነው የደረሰብኝ ነገር እንደደረሰበት አየሁና ይሄ በኔ ላይ የደረሰውን እንትን አነጻጽሬ በቃ እኔም የመንፈስ ጥቃት መሆኑን በይበልጥ ደግሞ አረጋግጠልኝ ነው የሚለው ማየት ከምትፈልጉ ከሆነ ሊንኩን የዛኛውን ሰውዬ ማስቀምጥላችኋለሁ ዲስክሪፕሽን ላይ. Yeah, I drop a link. Yeah, in the description. Yeah, for them. Yeah, it's just it's a very moving story he has. Yeah. It answered some questions for me. And it came at a time where I had an attack and I was asking God, and I was praying. What am I doing wrong? What do I need to change? And this interview popped up, and it answered a lot of questions and convicted me of things that I knew I wasn't doing correctly. Yeah, and that changed a lot. But one thing he spoke about in that. When he was talking about how he was hired to break the covenant of the priest and I think it was 19 women who were going to pray 6 hours every day for 3 months. And one of the things they did to stop the priest is the demonic entities prayed sickness on his daughter. Okay, St. Thomas እዚህ ጋራ ማረሚያ ሆስፒታል ነው የልጆች ሆስፒታል አይደለም እያለች ነው ግሬት ሆርመንድ ነው የልጆች እያለች ነው ባለቤት እዚህ ጋር Okay, so she was up at night. So he couldn't sleep, and therefore he was struggling to keep up in the day to do his prayer. So they actually attacked the daughter physically with illness to prevent him from doing his prayer. So they can attack you that way. They will go after your health, and I do feel that is what happened with me. They went after my health. እና መናፍስት እንግዲህ ያንን ሰውዬ ታሪክ ከሰማ በኋላ በፊዚካሊ በአካላችሁ ላይ መጥተው ጥቃት እንደሚያደርሱባችሁ እሱን አይቼ የኔንም ከዛ ጋር የተያዘ መሆኑን አወኩ ነው የሚለው እዚህ ጋራ ቲቢቢ ልጁ ሆረር ፊልም ያይ ነበረው ምናምን አሁን እንግዲህ ቅድም እኔ የሚመስለኝ መጀመሪያው ላይ እነኚህ ፖግ ካርድስ የሚባሉትን ይጫወት ነበር በፍቅር ነበር የሚወዳቸው አንዳንድ ጊዜ እነኚህ ፖግ ካርድስ የሚባሉ ዲሞኒክ የሆኑ ካርዶች ናቸው እንደ ዊጂ ቦርድ አይነት ካርዶች ናቸው ትምህርት ቤት ውስጥ መቼን ማን እንዳመጣቸው ምናምን አይታወቅምና ስዕላቸው ላይ ያሉትን ስዕሎች ስትመለከቱት ግን የሰይጣን የምናምን በቃ አሉላ ሃሪ ፖተር ላይ ያሉት ፍጥረቶች በሙሉ ነው የምታያቸውና ያንን በሚጫወትበት ጊዜ ተለክፎ ሊሆን ይችላል ከዛ ደግሞ እንግዲህ ቅድም እሱ ራሱ እንደተናገረው ከልጅነቴም ከወላጆቼ ከዘመዶቻችን ከአያቶቻችን የመጣም ሁሉ ይመስለኛል ምክንያቱም በጀነሬሽናል በሆነ ከርስ በርግማን መንፈስም ሊሆን ይችላል ብዬ አምናለው ምክንያቱም ኢሚዲየት እናትና አባቶቹ ሃይማኖተኞች ስለሆኑ ማለት ነው እና ከልጅነቴ ጀምሮ ግን በቃ ስፈል ልጆኝ ጀምሮ ቤተክርስቲያንን ያለ መውደድ የምጠላ አይነት ልጅ ነበርኩ አስቸጋሪ ልጅ ነበር ማለት ነው በልጅነቱ እንግዲህ እና ከዛነኝ ካርዶች ደግሞ ፕሮባብሊ እንግዲህ ጎትተውበት ዶርዌይም ከፍተው ሊሆን ይችላል ለአጋንንቶቹ መግባት ወይም ደግሞ የሚኖሩበትም ሰፈር ቤትም አንዳንዴ እንደዚህ ነው ያለ ነው ቅድም የተናገረው ኦኬ ይቅርታ the dreams weren't doing enough to push me over the edge because what they do is they try and hurt you to a point you start searching for answers wherever you find it and then they'll give you pathways to find it which is what happened to me subsequently and that's how I then transitioned from atheist into the new age በጣም የሚገርም ነው እንዲህ አቀባበሉትና ርኩሳን መናፍስቶቹ በህልም የጀመሩት ማለት ነው እንግዲህ ተመልከቱ በህልም መጀመሪያ ሲጀምር ገና የ4 ዓመት ልጅ ሆኖ በአልጋው ስር በአካል ተገለጸለት ያ እንግዲህ ምንም ይሁን ብቻ በቤታቸው ውስጥ የማይኖር ህፃን ልጅ ነው ፍጥረቱ አይኑ ጥቁር የሆነ ምናምን ልዩ ፍጥር ነው ከዛ በህልም ሲቀባበለኝ ቆየና ከዛ እንግዲህ እስካሁን እስከ 17 ዓመቱ አሁን 17 ዓመቱ ሆኗል ኤቲስት ነበርኩ አለ እግዚአብሔርን አላመልክም ነበር አለ ምንም እምነት የለኝም ነበር የኤክስፒሪየንስ ያደረኩት በህልሜ ውስጥ በቃ መጠቃትን ጥቃት ማሳየት ምናምን ነው አለ በመክሩኩሳ መናፍስቶቹ በኋላ ላይ ወዴት አቀባበለው ለምን ወደ ኒው ኤጅ ሪሊጅን አትገባም ብሎ ያንን እንዲወደው ከውስጥ ይቀሰቅሷል ማለት ነው
ስለዚህ ወደ ኒው ኤጅ ሪሊጅን ይህ በጣም እንግዲህ ስለ ኒው ኤጅ ሪሊጅን የእኛ ሀገርም ገብቷል እንደምታዩት ነው። በዚህ እንግዲህ ስለ መዳም ብላቨስኪ ነች እንግዲህ ፈጣሪዋ የአጋንንት ትምህርት መሆኑን እዚህ በሜዲቴሽን በዮጋ ምናምን በመነቃቃት ሰበብ እያልኩ የምናገረውን እዚህ ጋር ሪፈርም አደረገው ማለት ነው። አረጋገጠው ቀጥታ ከኤቲስት እግዚአብሔርን ካለማምለክ ወደ የት አዘለለኝ አለ። ቀጥታ ወደ ኒው ኤጅ ሪሊጅን ገባዋለ። ተመልከቱ። So in the beginning you were atheist. Until what age were you stayed atheist? I would say where the new age started. Yeah. I'd say after Britain's Got Talent, maybe I was about 19 years old. Is when Until then you stayed atheist. Your parents they believed in God, and from the interview I heard, I think your mom used to go to church and she used to pray. How come you were not influenced by that when you were? እናትህ እና ወላጆች እንግዲህ የአምልኮ ሰዎች ከነበሩ ቤተክርስቲያን የምትሄድ ከሆነ እናትህ የምትጸልይ ከሆነ እያየሃት እምነቷን ፕራክቲስ በምታደርግበት ጊዜ እንዴት ያኛው አይነት የእሷ እምነት ሊያሸንፍህ አልሆንክም? ለምን የእሷን መንገድ አልተከተልክም ብዬ ነው የጠየቁት። Yeah, two things. For me, I was 100% in the world. I just had no interest in anything even remotely religious. I think this is the attack of the spirits just gave me no interest in it whatsoever. በጣም ጥሩ ነገር ትክክለኛ ነገር ነው እዚህ ጋር የተናገረው። ከውስጥ ያደረብኝ መንፈስ የእሷን ነገር እንደውም እንድጠላ ቤተክርስቲያንን እንድጠላ ከውስጤ ይቆሰቁስኝ ነበር አለ። በቃ የራሳቸው እንግዲህ በሎንግ ተርም ሊያደርጉት መጠቀሚያቸው ሊያደርጉት ስለፈለጉ ማለት ነው። To the point I actually hated it. The idea of religion. እንደውም ልከተል ሳይሆን እንደውም እጠላ ነበረ። የሚጸልይ ሰው ሃይማኖተኛ የነበረን ሰው ከሕፃንነቱ ጀምሮ እስከ 17 ዓመቱ ማለት ነው። እንግዲህ ከ17 ዓመቱ በኋላ ነው ወደ ኒው ኤጅ ሪሊጅን ዘመናዊው እንግዲህ የመናፍስት አያያዝ አቀባበሉት ማለት ነው። ተመልከቱ። Like why? It's just constricting, it's ruining people's happiness. I had this image. ከውስጤ ምን ይሉኝ ነበር አለ የእምነት ማለት ሃይማኖት ማለት ክርስትና ማለት የእንትን የሰውን ደስተኛ እንዳይሆን የሚከለክል የአጉል እምነት ነው ብዬ እንዳስብ ያስተምሩኝ ነበር አለ ከውስጥ people who were like Christian and stuff like that is the most boring people you ever want to spend your time with. በቃ በጣም ክርስቲያኖች ማለት በጣም ቦሪንግ የሆኑ ናቸው ብዬ ነበር እንዳስብ ነበር ማምነው። You can't have fun, you can't do anything. And that concept just played in my mind, and then I was at the point where I was like, you know what, I want to see some physical proof. If I don't see physical proof, like ስለዚህ እግዚአብሔርን ካላየው እውነተኛ የሆነ ፊዚካል ፕሩፍ ካልሆነ ዝም ብሎ በሰበካ ብቻ ወይ መጽሐፍ ቅዱስ እንደዚህ ያለ ምናምን በሚል ብቻ ልከተል አልፈልግም ብዬ ራሴን አሳምኘው ነበረ። መናፍስቶቹም ያው ከውስጥ እየነገሩኝ አለ። Jesus himself shows up on the cloud in front of me and hands me a halo, then I'm not going to believe it. And that was my mindset, which is quite stupid when you think about it. It was a lot of people try to live their life. አሁን ግን መለስ ብዬ ሳይው አለ በጣም ይጸጽተኛል አለ ይቆጨኛል አለ with absolutes, and they say I'm not going to trust that unless there is physical proof or 100% proof. ብዙ ሰው አሁን የሚሸወድበት ምክንያት በዚህ አሁን እንግዲህ በትምህርት ቤት የሚሆን በኢንተርቴንመንት ኢንዱስትሪ ውስጥ ያሉ ሰዎች እንደሚነግሯቸው ወጣቶችን በተለይ ፕሩፍ ካላገኘ እንዴት ዝም ብለህ እንደው እመን ስላሉት ትመምናለህ እንዴ እያሉ ነው እንግዲህ ወጣቶችን የሚያሳስቱት እያለ ነው። Argument I've seen to debunk that really was Steve Nettle, where somebody said the same thing to him and he discussed it and he said, okay, ስቲቭ ኔትል የሚባል ሰውዬ አንድ ጊዜ የተናገረው ነገር ለዚህ ነገር ጠቀመኝ። አሁን አንተ መድኃኒት ለምሳሌ ከፋርማሲ ዶክተር አዞልህ ትቀማለህ፣ ግን እዛ ያ መድኃኒት ውስጥ ምን እንደተሰራ ምን እንዳለበት አታውቅም። ስለዚህ መርዝ እንኳን አድርገው ቢሰጡ ዝም ብለህ ነው የዋጥከው ያደነኛል ብለህ ስለምታምን እምነትም እንደዛ እንኳን ብለን እንኳን መውሰድ መቻል አለብን። ምክንያቱም የነሱ አትመኑ የሚሉንም ሰዎች ምን ማረጋገጫ ኖሯቸው ነው ብለን ልንጠይቅ ይገባል በዛ እድሜ ላይ እያለ ነው። You get a prescription from the doctor to get medicine. Do you get a pharmacy kit and test the medicine to make sure that it hasn't got poison in it? And she was like, well, no, I don't. And he was like, then how do you know they've not done that? And long answer is you don't know. So you can't say you live your life in absolutes even here. It's impossible. And so why would you apply the same standard to God? You can't do that. And that's where an element of faith comes in the same way you'll have faith that your partner is cooking you a meal that doesn't have arsenic in it.
You're not going to test it. You have that faith that it's going to be that way. In the same way we have faith that Jesus will see us coming through the pearly gates and say, well done, my child, rather than depart from me, I never knew you. It's the similar concept. It's just something that people don't want to have. But ይህኛውን የክርስትናውን መንገድ ሄጀበት ይህንን ሁሉ ፈተና አልፈ ልጄ ሆይ እንኳን በሰላም መጣ አሸነፍክ እንዲለኝ ነው የምፈልገው የሚለውን ያንን መንገድ ብንከተልና ብናምን ይሻላል ይህኛውን የሌላውን መንገድ የማናውቀው መንገድ የመናፍስቱን ዓለም ከመሄድ እሱን አሁን አምናለሁ እያለ ነው። Most people don't want to have any concept of God because they're far too comfortable in their sin. So the people that are most aggy when it comes to any type of religion are the people that know that they know the word. Their spirit knows that you shouldn't be doing that. You shouldn't be in that club. Even ራሱ ሃይማኖትን እምነትን የሚክዱ ሁሉም ሌላ እምነት ውስጥም ኒው ኤጅስ ሪሊጅንም ቢሆኑ ምንም የማይክዱት ነገር ውስጣቸው ግን ነፍሳቸው ታውቃለች ትክክለኛ ቦታ እንዳልሆኑ ዝም ብለው እየታገሩት ነው እንጂ እኔም የሚሰማኝ እንደዛ ነበር ይላል። You shouldn't be doing that. You shouldn't be doing this. But they love their sin more than they love God. እንትንን እግዚአብሔርን ከመውደድ ይልቅ ኃጢአትን ስለወደዱ ነው እዛ ቦታ ላይ ተተክለው የቀሩት እንጂ መንፈሳቸው ህሊናቸው ይነግራቸዋል። So they will make any argument, no matter how stupid it is, against the idea of God because they would rather live in sin. And they don't want to have anybody telling them ኃጢአት መስራት ስለጣፈጣቸው ነው ኃጢአት እየሰሩ መቀጠል ስለፈለጉ ብቻ ነው making them feel bad about dating loads of people or doing this and doing that. That's the main reason why people don't like the idea of God. And if እና እኔም እንግዲህ ኃጢአትን ስለወደድኩ በጊዜው እዛ ውስጥ የቀረሁት ለዚህ ነው። እናቴ የምታደርገው ነገር እንዳልቀበል የሚያደርገው የመንፈሱም ግፊት ነው ከውስጥ ያለው እንደገና ደግሞ ኃጢአትንም መስራት ስለተለማመድኩ ነው በጊዜው እያለ ነው። Honest with themselves, especially people watching now, they will say the same thing. If you take away the idea, or if God said you can continue ይህንን እንትንም አሁን መልኬን ቪዲዮዬን የምታየው ሰዎች አሁን ይህን ፕሮግራም የምትከታተሉ ሰዎች ራሳችሁ መጠየቅ ያለባችሁ ይህንን ነው። ምንም ቢሆን እግዚአብሔርን ማምለክና እግዚአብሔርን መውደድ የተሻለ እንደሚሆን ኃጢአትን ከመውደድ በላይ የተሻለ እንደሚሆን እንደሆነ ታውቁታላችሁ። ነፍሳችሁ ተነግራችኋለች። እናንተ እምቢ ብላችሁ ነው እንጂ your current lifestyle right now, would you be more interested in reading the Bible and getting to know him? I guarantee you they'll be like, yeah, we'll be far more interested because we don't have to change anything. But the idea of having to change parts of their life that they like is more painful to them than the idea of hell. And that's because they don't know hell either. በዚህ ጋር ማወቅ ያለባችሁ ነገር ያውን የምትኖሩበትን የለመዳችሁትን የልምድ ኃጢአትን መስራት በአቆም ይሻላችኋል። በኋላ ላይ ሲኦልን ሳትወዱ እንድትለማመዱ ከምትደረጉ ይህንን መንገድ ብትቀይሙ የለመዳችሁትን ህይወት ቀይራችሁ እግዚአብሔርን ወደ ማምለክ መጽሐፍ ቅዱስን ወደ ማወቅ ብትመለሱ ይሻላል። እኔ የጠቀመኝ እሱ ነው እያለ ነው። They would have choices to make. So yeah. So how did you move from being an atheist and a non-believer who is to question even the existence of God, which is the basic concept of God? You even didn't even want to go that path completely, even though your parents were religious. So how did you transition from this one to the other one? ስለዚህ እንግዲህ ካለማመን ኤቲስት ከመሆን እንዴት ነው ወደ ኒው ኤጅ ሪሊጅን ደግሞ የተሸጋገርከው እንደሆነ የሆነበት ምክንያት እንዴት ነው እያልኩ ነው የጠየቁት ብዬ ነው የጠየቁት። So this was a long time in the making. I believe ይሄን እዛ ደረጃ ለመድረስ መናፍስቶቹ ብዙ ስራ ሰርተዋል አለ በህይወቴ ውስጥ of being pushed in that direction because ቀስ እያሉ ከልጅነቴ ጀምሮ እየገፉኝ ነው ያደረሱኝ እዛ ደረጃ እያለ ነው። pushed away from religion. One thing about the satanic religions is they're very, very accepting. They will እንግዲህ የሰይጣን አምልኮ ራሳቸውን ሲያቀርቡ ሁሉንም የትኛውም ሃይማኖት ውስጥም ማንም ሁን ምንም ሁን እንቀበላለን ብለው በራቸውን ከፍተው ነው የሚቀበሉት። ትምህርቱ ራሱ እንደዛ ነውና ዘመናዊ አድርገው ነው። Anyone and everything, because like the Bible says, the way to me is narrow and very few shall find it. ልክ መጽሐፍ ቅዱስ ላይ እንደተጻፈው ነው። ወደ እኔ መምጫ በር ጠባብ ነች፣ ወደ ዓለም መሄጃ መንገድ ግን ሰፊ ነች እንደሚለው ነው። Opposite can be said about Lucifer. His belief systems are open to everybody to come in. ስለዚህ የሉሲፈርንም በዚህ በኢንተርቴይንመንት ኢንዱስትሪ ውስጥ ዲያቢሎስን የሚያመልኩ ሰዎች ወይም
በዘመናዊነት ሰበብ በሩ ሰፊ አድርጎ ነው ሁሉንም አንተ እንደዚህ ምንም በቃ ስርዓት የለህም ችግር የለም ስርዓት ባይኖርም እንቀበላለን እንደፈለክ መሆን ትችላለህ እንደፈለክ መኖር ትችላለህ እንደፈለክ ማንኛውንም ላይፍ ስታይል መሄድ ትችላለህ ሪስትሪክሽን የለውም ብሎ ነው የሚሰብኩት ነው የሚለው Don't worry about anything. Like Aleister Crowley said, do what thou wilt. Do you know what I mean? And Jay-Z ironically wears that on his t-shirts. Make of that what you will. But Satan is very accepting because he wants as many people to go to hell. ስለዚህ እነ ጄዲ እነ እንግዲህ ሌሎችም ዘፋኞች በቲሸርታቸው ላይ የሚያደርጉት do that will የፈለጋችሁትን ነገር አድርጉ ብለው የሚል ጽፈት ያለበት የአሊስቶር ክሮሊ የሰይጣን አምላኪው የሚያደርጉበት ምክንያት ለዚህ ነው እዛ አምላኪዎች ስለሆኑ ነው እያለ ነው እንግዲህ ይሄ ሰው በአንድ ወቅት ላይ ከነሱ ጋራ በደንብ ትልቅ ደረጃ የደረሰ ዘፈን ነው አርቲስት ነው እየነገረን ነው እንግዲህ ያሉበት ነው ይሄ So it's easy to follow his concepts and his mindsets, right? But he stays very close to the truth and then just bends 10%. And that's why people fall. በጣም የሚገርመው ደግሞ አለ ሰይጣን ሁሉንም ነገር ውሸት አይደለም የሚያደርገው ብዙ 90% እውነት ያስመስልና 10% ላይ ነው የሚያጨበረብረው በዛች በ10% ባጨበረብረን ግን ብዙ የክፋት መንገድ ያስኬደናል ወደ ሲኦል የሚወስደው መንገድ እንድንሄድ ያደርገናል because your spirit knows truth so automatically you see things and think that's true but then the tiny little twist is what ስለዚህ ይሄኛው አንድ ነገር ሲሰጡን አሁን ይሄ እውነት ነው እንላለን ይሄ ትክክል ነው እንላለን ግን ባጨበረበሩን በትንሿ ስህተት ምክንያት ብዙ እንደሚጠቀሙ ብዙ የስህተት ጎዳናን የኃጢአት ጎዳናን እንደሚወስዱ ግን አልተገነዘብንም ያቺኛው የስህተት ትንሿ የስህተት መንገድ የኃጢአት መንገድ ቀስ በቀስ እየሸረሸረችን ከእግዚአብሔር ከማምለክ መንገድ ከትክክለኛው እምነት አውጥታን ወደ ሰይጣን መንገድ ወደ ሉሲፈር እምነት ትወስደናለች እያለ ነው I'd done Britain's Got Talent and my group are then doing quite well with touring እንደዛ ሁኜ እንግዲህ አሁን ሙዚቃ ውስጥ ነበር ሙዚቃ ነው መስራት የምፈልገው ከልጅነቴም ብሏል እንደዚህ አይነት ህይወት እየኖረ 17 ዓመቱ በሚደርስበት ጊዜ ለብሪቲሽ ጎት ታለንት ላይ ደረሰ ማለት ነው ግሩፑን መሰረተ and I was then የግሩፑ ስም ኔሜሲስ ይባላል around these people who are really heavy into this I see ከዛ እዚህ በሚደርስበት ጊዜ አለ እዛ ብሪቲሽ ጎት ታለንት ተሸላሚዎቹ አወዳዳሪዎቹ በሙሉ ኒው ኤጅ ሪሊጅን እንግዲህ ተከታዮች የአምልኮተ ሰይጣን ማለት ነው ተከታዮች መሆናቸውን በደንብ አየዋለ ተረዳዋለ ተመልከቱ it starts to shape you and one thing I've noticed about entertainment ስለዚህ እንደ ትሬኒንግ ነው ማለት ነው እንደ ትሬኒንግ ነው እንግዲህ እየቀጠለ ያለማመዱት የሚያይታዩት መናፍስቶች ከልጅነቱ ጀምሮ አዘጋጅተውት ነው ማለት ነው ብሪትን ጎት ታለንት ላይ መጨረሻ ላይ እነኛ ሰዎች የሚያመልኩት ትክክለኛ የሚያመልኩት ጋራ አመደረሱ ማለት ነው የሚያመልኩ መሆኑትን እንግዲህ በተለያየ ፓርቲዎች የተለያየ ቦታ በሚሄድበት ጊዜ ያወቀ ማለት ነው the ideologies that people carry in entertainment are very satanic ከዛ እምነታቸውም አይዲዮሎጂያቸው በሙሉ ሰይጣናዊ መሆኑን ሰይጣን የሚያመልኩ መሆኑን በዛ በደረስኩበት ጊዜ አወቅኩ now it's become very common for people to take drugs in order to connect to higher beings and spirits ስለዚህ አሁን በዛ አካባቢ ምን አለ ድራግ አለ ሃየር ቢንግስ የሚሉት አለ ራስን በሜዲቴሽን በዮጋ ምናምን እንግዲህ ወደ ተለቅ ወዳለው ማንነት መድረስ ትችላለህ በሙዚቃውም በዳንሱም በምንም ይያሉ የሚሰበክበት ቦታ ነው የመጣው ታዲያ even a concept that people use in dance called flow state ኦኬ ቤተሰቦቼ ይሄ ፓርት 1 ነው እንግዲህ እንዳይረዝምባችሁ ደግሞ ከዚህ ፓርት 2 በስማ እንግዲህ በሁለት ክፍል ነው ያዘጋጀሁት ፓርት 2 ደግሞ ክፍል 2 ደግሞ ይቀጥላል በሚቀጥለው ፕሮግራማችን ይዘነው እንቀርባለን በጣም ወደ ጥልቁ ወደ ሆነው ሚስጥር ብዙ ነገር የምትጠቀሙበት ይዞላችሁ ይቀርባል ማለት ነው ኢሽ ቴራሙሳ ኔሜሲስ እንግዲህ ሳይተረጎም ያለበትን ቨርዥን ማዳመጥ ለምትፈልጉ የእንግሊዘኛውን ቨርዥን ማለት ነው እሱን እኔ በማከል እየገባው ያላስተረጎምኩትን እለጥፋለሁ ከፕሮግራሙ በኋላ እንዳይበዛባችሁ ብዬ ነው በዚህኛው የቆረጥኩት በሁለተኛውን ፓርት ደግሞ እንግዲህ በዚህ ከሳምንት በኋላ ወይ በዚህ ሳምንት ውስጥ አቀርብላችኋለሁ ማለት ነው እንዴት እንግዲህ ብዙ ነገር ነው የተገነዘብ ነው የሚመስለኝ ከዚህ ቀስ በቀስ እንዴት መናፍስት እርኩሳ መናፍስት ከልጅነት ጀምረው እንግዲህ
ወስደው የት ጋር እንደሚያደርሱ ማየት እንችላለን። ከዚህ ሰው ህይወት ብዙ ነገር ነው የምንማረው። ስለዚህ ልጆቻችንን እንግዲህ እነኛ አይነት መንገዶች በምናይባቸው ጊዜ አስቀድመን ያ ነገር አቀባሉ ወደ ከፋ ደረጃ ሳይወስዳቸው በፊት ጸበልም ወደ ቤተክርስቲያንም ወደ ጸበልም ወደ ሌላም ነገር አድርገን ያ ኃይል ያ ክፉ አካሄድ ከነሱ ብቻ የመጣ እንዳልሆኑ ተገንዝበን ልንረዳቸው ይገባል። ምክንያቱም ዘመኑ በጣም ክፉ ነውና እና ይሄንን እንግዲህ ያስተምራል ብዬ ነው ቃለ መጠይቅ ያደረኩለት። ረጅም ቃለ መጠይቅ ነው፣ ይቀጥላል። በሚቀጥለው ደግሞ በጣም ከዚህ በባሰ ሁኔታ ያለውን ደግሞ በዚህ እንግዲህ ብሪትን ጎት ታለንት ከገባ በኋላ ያየውን ነገር በጣም በሚገርም ድራማታይዝድ በሆነ መንገድ በጣም እውነት ጥልቅ በሆነ በሚያስገርም ሁኔታ ይገልጸዋል። እኔ በበኩሌ በጣም እንኳን ለሌላ ለማስተላለፍ አለ እኔን ራሴን በጣም ይበልጥ ለነፍሴ እንድኖር ከባለቤቴም ጋር ይህንን ልጅ ኢንተርቪው ካደረግኩ በኋላ በጣም ውይይታችን ይሄ ሆኗል። በጣም ይገርማል እያለን ያለ ነው እና ደግሞ ሙሉን ደግሞ ስትመለከቱ እንግዲህ ምን እንደምትሉ አላቅም። ለማንኛውም ከልጆቻችሁ ጋር እያያችሁ እንግዲህ ተባባሩበት። የእንግሊዝኛውንም ቨርዥን እንዳለ ከፕሮግራሙ በኋላ በሁለተኛ ፒስ እዚሁ ላይ ለጥፈዋለሁ፣ በዲስክሪፕሽን ላይ ሳይሆን ለጥፈዋለሁ። ዛሬው ፕሮግራም ላይ 2 ፕሮግራም እንደተሰራ አድርጋችሁ ቁጠሩት። እንግዲህ በተረፈ የዛሬው ፕሮግራማችንን በዚሁ ፈጸመን። በተመሳሳይ እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ። የዛሬውን ፕሮግራም ግን በዚሁ ፈጸምን። በእኔና በባለቤቴ ስም ሁላችሁንም ተሰናበትናችሁ። የሶፕ ኢትዮጵያ የዛሬውን ፕሮግራም በዚሁ ፈጸመ። ሰላም ሁኑ። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free.